ላላችሁ ተከታታዮች ሙስሊምና ሙስሊማት አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። በያላችሁበት ሰላምታ ይብዛ ይባል እና ትላንት በተነጋገር ነው ወይም ስለ ኢየሱስ በተናገርኩት ንግግር ላይ ትክክለኛ አመለካከት አይደለም ያየሁ በማለት ወንድማችን ርዕሱን እንደጻፍኩትም ምህረተ አብ እርጎጎ ኢየሱስ አምላክ ነው በማለት እንወያይ ብሏል ማለት ነው። በዚህ ዙሪያ ላይ ለመወያየት እሱም ዝግጁ ሆኖ በመሴንጀር አገኝቻለሁ። መቼም ፌስቡክ ላይቭ ላይ አንድ ላይ ማድረግ አይችልም፣ በዚህ ሰዓት ተከልክሏል። ስለዚህ በመሴንጀር ደውሎ እሱም አለ። እናንተ ደግሞ መልእክቴን መጀመሪያ ሼር አድርጉት፣ እንወያይ ይሆናል ማለት ነው። እሱና እኔ ውስጥ ላለ ምህረተ አብ እንኳን በሰላም መጣ። እሺ እሺ፣ እንኳን አንተም በሰላም ቆየ። ያው እንግዲህ ለተመልካቾች ፍቃደኛ እንዲሆንክና ለመወያየት ኢየሱስ አምላክ ነው በሚለው ላይ ለመወያየት ፍቃደኛ እንዲሆንክ አንተ ማስታውቀው ማለት ነው። እስኪ ያው እኔ በጣም ፍቃደኛ ነኝ እና ሙስሊም ወንድሞቼ ሰላም እና ጸጋ ለእናንተ ይሁን እና ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክ እንደሆነ ሙሉ በሙሉ 100% ጭብጥ የሆነ መስረጃ ስላለኝ አቀርባችኋለሁ። ችግር የለም። እሺ፣ ብዙ ተመልካቾች እየገቡ ነው። ኢንሻአላ እስኪ የምህረተ አብ ድምጽ እየተሰማ ነው። እስኪ ምልክት አድርጉ ማለት ነው። ውስጥ ላይ ያላችሁት የገባችሁ ሰዎች የምህረተ አብ ድምጽ እየተሰማ ነው። ኢንሻአላ ንግግር ቶሎ አይደል መሰለኝ ይመልሳሉ። ይሰማል የሚል ተስፋ አለኝ። ድምጽ ማሻአላ በጣም እየተሰማ ነው። ለኔ ትንሽ እንቆይና ኢንሻአላ እስከዛ ድረስ እስኪ አንዳንድ ክርስቲያኖች የሚሳደቡትም አሉ። አንተ አሁን በዚህ ዙሪያ ምን ትላለህ? እስኪ መሳደብ ትክክል ነው ብለህ ታምናለህ? አንዳንድ ሰው አሁን ለምሳሌ እኔ እንዲክ እንዳንተ መጥቶ በመሴንጀር እኔን አናግሮኝ እንደዚህ ለመወያየት ፍቃደኛ ቢሆን በጣም ደስተኛ ነኝ። እስኪ አንተ የተወሰነ በል እስኪ፣ መጽሐፍ ቅዱስ ይሄንን ስድብ ያስተምራል? ነው መሳደብ አላስፈላጊ ነው፣ እውነቱን ማያዝ እንጂ እውነቱን ይዘን በቀጥተኛ መንገድ ማጓዝ እንጂ በየትኛም ሃይማኖት ውስጥ ስድብ አይፈቀድም። ስድብ ከሰይጣን ስለሆነ መሳደብ አያስፈልግም፣ እውነቱን መረዳት እንጂ። በጣም አመሰግናለሁ። አሁን አንተና እኔ ሻለ እንወያያለን። ስንወያይ 5 ደቂቃ ኢየሱስ አምላክ ነው ያልከውን ማስረጃዎችን ከመጽሐፍ ቅዱስ ታስቀምጠኛለህ። ከዛም እኔ ደግሞ አምላክ አይደለም ያልኩትን አመለካከት ለምን እንደሆነ ማስረጃ አስቀምጣለሁ። 10 ደቂቃ ይሆናል። ከዛ እኔ ደግሞ ቢያንስ 3 ደቂቃ አድርገን ቅድም ኢየሱስ አምላክ ነው ብለህ ያስቀመጥከውን እኔ ደግሞ አርማለሁ ማለት ነው በማስረጃ ትክክለኛ አመለካከት አይደለም የሚለው እኔም ደግሞ አንተም ደግሞ እኔ 5 ደቂቃ በተናገርኩት ላይ ኢየሱስ አምላክ አይደለም ብለህ ያቀረብካቸው ይሄ ስህተት ነው ብለህ ታርመኛለህ ማለት ነው። ከዛ በኋላ መጨረሻ ላይ ልክ እንደ ጥያቄነት እንቀራረባለን። ስለዚህ እንሻላ ቀጥታ ወይም እድልን ላድርግ ልስጥህና ኢየሱስ አምላክ ነው ያልኩት በዚህ ነው የሚለው ላይ አሁን ያለ ነው። ቢያንስ 8 ሰዓት ሸርብ ነው፣ 2 ሰዓት ሸርብ ማለት ነው ኢትዮጵያ አቆጣጠር። 5 ደቂቃ ለአንተ ይፈቀዳል። ቀጥ ለአንተ። እሺ፣ ጌታ ኢየሱስ አንተንም ይባርክ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕያው ዘላለማዊ አምላክ ነው። አምላክ እንደሆነ ትንቢተ ኢሳያስ ምዕራፍ 59 ከቁጥር 16 ላይ እንደሚል ቃል አለ። እግዚአብሔርም አየ ይላል፣ እግዚአብሔርም አየ ፍርዱም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንድ መድኃኒት አመጣለት ይላል። ነቢዩ ነቢያት የእግዚአብሔር አፍ ናቸው ብለን እናምናለን። እኛ ክርስቲያኖች ነቢያት የእግዚአብሔር አፍ ናቸው። ከእግዚአብሔር የሰሙትን ከእግዚአብሔር ያዩትን የሰሙትን ነው የጻፉት መጽሐፍ ቅዱስ ላይ እና እግዚአብሔርም አየ ፍርዱም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት ብሎ ነቢዩ ኢሳያስ አስቀምጧል። የራሱ ክንድ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በዚህ አምናለሁ። የገዛ ክንድ መድኃኒት አመጣለት ይላል እና አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነ እናውቅ ዘንድ ልቦናውን እንደሰጠን እናውቃለን፣ እውነተኛውም በሆነ በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነ እናውቅ ዘንድ ልቦናን እንደሰጠን እናውቃለን፣ እውነተኛ በሆነ በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ልጆቼ ሆይ ከጣዖት ራሳችሁን ጠብቁላል። ክብር ለኢየሱስን። በዚህ ኢየሱስ የእግዚአብሔር ልጅ እንደሆነ አምላክ እንደሆነ አምናለሁ። ሌላ ተጨማሪ ደግሞ ዕብራውያን አንዳንድ ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና
ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የብሩ ምሳሌ ሆኖ ሁሉን በስልጣኑ እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማ ቀኝ ተቀመጠላል። እዚህ ጋር ዕብራውያን ጻፊ ያስቀመጠው ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት ኢየሱስ ክርስቶስ ዓለማት ሳይፈጠር በፊት ከእግዚአብሔር አብ ጋር እንደነበረው ነው። እዚህ ጋር ዕብራውያን ጻፊ ያስቀመጠው ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ኢየሱስ ክርስቶስ ሕያው እንደሆነ ነው። ያው ከአብ ጋር አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምናለን እኛ። እግዚአብሔር አብ ወልድ መንፈስ ቅዱስ በሶስትነትና በአንድነት እናምናለን። ኢየሱስ ከአብ ከመንፈስ ቅዱስ አያንሶም። ሥጋን ለብሶ እኛን ለማዳን ነው በመስቀል ሞት የሞተው። ሥጋን ለብሶ የአብን ሐሳብ ሊፈጽም ነው የወረደው ራሱን ባዶ አድርጎ። እሱንም በፊልጵሶስ ላይ ማለት እንችላለን። ሥጋን ለብሶ የወረደው ራሱን ባዶ አድርጎ በመስቀል ሞት ነው የሞተው እና የአብን ሐሳብ ሊፈጽም ነው። ዮሐንስ 10:30 ላይ እንዲህ የሚል ቃል አለ። ዮሐንስ 10:30 ላይ እኔና አብ አንድ ነን ብለዋል። እኔና አብ አንድ ነን ካለ ኢየሱስ ክርስቶስ ከአብ ጋር እኩል እንደሆነ፣ እኩል ስልጣን፣ እኩል መለኮት እንደሆነ ነው የምናገረው። እኔና አብ ከራሱ አንደበት የወጣ ቃል እኔና አብ አንድ ነን ብለዋል። ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ ይላል። በመጀመሪያ ቃል ነበረ ካለ እግዚአብሔር አብ ኢየሱስ ክርስቶስ በእግዚአብሔር ዘንድ እንደነበረው ነው። በመጀመሪያ ቃል ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ ይላል። ሁሉ በእርሱ ሆነ ካለ አንዳች ያለ እርሱ አልሆነም ይላል። መርሃባ እሺ፣ እዚህ ጋር ያልፈው ካውና ይቀርታ እዚህ ጋር ኢንሻአላህ እናቆማለን። የኔንም ያዝ ማለት ነው፣ 5 ደቂቃ ነው የምትይዘው ማለት ነው። እሺ መርሃባ። አንደኛ ወደ ቁርአን አላልፈም፣ ቁርአን እውቀት የለኝም ስላልክ በባይብል ብቻ ነው የምንነጋገረው። ኢየሱስ አምላክ አይደለም ቢሌ ብዬ የሚያምነው አንደኛ ኢየሱስ ሰው ስለሆነ ነው። የቱ ጋር ካላችሁት ዮሐንስ ወንጌል ምዕራፍ 8 ቁጥር 40፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 27፣ ዮሐንስ ማቴዎስ ወንጌል ምዕራፍ 4 ቁጥር 4 አካባቢ ኢየሱስ ምን ይላል? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ይላል ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ ምን ይላል? የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ተሰጠው ይላል። ይሄን ብቻ አይደለም ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ ምን ይላል? ስለዚህ ኢየሱስ የሰው ልጅን ከፍ ከፍ ባደረጋችሁት ጊዜ እኔ ይሆን ዘንድ አባቴም እንዳስተማረኝ እነዚህ እናገር ዘንድ እንጂ ከራሴ አንዳች አላደርግም በማለት ይቀጥላል። እዚህ ጋር የፈለኩት ምንድነው? ኢየሱስ እኔ ሰው ይሆን ዘንድ ወይም የሰው ልጅ ይሆን ዘንድ በማለት ተናግሯል። እግዚአብሔር ደግሞ የሰው ልጅ ነው ወይ? በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን አይደለም። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። እኔ አምላክ ነኝ እንጂ ሰው አይደለሁም፣ በመካከልም ቅዱስ ነኝና የቁጣን መቅሰፍት አላበዛብም፣ ኤፍሬምን ማጠፋ ዘንድ አልመለስም፣ በማዓትም አልመጣም ይላል። ኢየሱስ ሰው ከሆነ እግዚአብሔር ደግሞ እኔ ሰው አይደለም ካለ ኢየሱስ ፈጽሞ አምላክ ሊሆን አይችልም ማለት ነው። ተጨማሪ አንደኛ ሳሙኤል ምዕራፍ 15 ቁጥር 29 ላይ ቢታዩት የእስራኤል ኃይል እንደ ሰው የሚጸጸት አይደለም፣ አይዋሽም፣ አይጸጸትም አለ ይላል። የእስራኤል ኃይል ሰው እንዳልሆነ ይናገራል ማለት ነው። ሁለተኛ ደግሞ ኢየሱስ የሚተኛ በመሆኑ ቅድም ኢየሱስ ሰው አይደለም ሰው ነው፣ እግዚአብሔር ደግሞ ሰው አይደለም በማለት ነው የተጠቀስኩት። ኢየሱስ የሚተኛ በመሆኑ በማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ቢታዩት ኢየሱስ ምን ሆኗል? ተኝቶ እናገኛለን። ገና ፍጡራኖች ኢየሱስን አንቅቶ ይዞ መምህሮ ሲንጠፋ ይገድህ ነው ያሉት ይላል። ስለዚህ ኢየሱስ የተኛ ሆኖ እናገኛለን። እግዚአብሔር ይተኛል ወይ? በመዝሙረ ዳዊት 121 አንቀጽ 4 ላይ ቢታዩት እነሆ እስራኤልን የሚጠብቅ አይተኛ ያንቀላፋ ይላል። የማይተኛ እግዚአብሔርና የሚተኛ እግዚአብሔር ፈጽሞ እኩልም አይደሉም። የሚተኛ ኢየሱስ እግዚአብሔርም አይደለም። ስለዚህ የሚተኛ ፈጽሞ አምላክ ሊሆን አይችልም ማለት ነው። ሶስተኛ ደግሞ ኢየሱስ የሚደክም በመሆኑ በዮሐንስ ወንጌል ምዕራፍ 6 ቁጥር ምዕራፍ 4 ቁጥር 6 ላይ ቢታዩት ኢየሱስ በዛም የያዕቆብ ጉድጓድ ነበረ፣ ኢየሱስ መንገድ ከመሄዱ ብዛት ደከመና በጉድጓድ አጠገብ እንዲሁ ተቀመጠላል። የሚደክም ሆኖ እናገኛለን። ታዲያ እግዚአብሔር ይደክማል ወይ? በትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴን ከአምላኬ አልፋለች፣ ለምንስ ትላለህ? ለምንስ እንድትናገር አልሰማኝምን? አላወቅምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክም፣ አይታክትም፣ ማስተዋልም አይመረመርም ይላል። የሚደክም ኢየሱስና
የማይደክም እግዚአብሔር ፈጽሞ እኩል አይደለም ማለት ነው። አራተኛ ደግሞ ይውቀቱ ግድብ በመሆኑ ኢየሱስ አምላክ አይደለም። ስለዚህ ቀን ወይም ስለዚህ ሰዓት የሰማይ መላእክትም ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። ማ ስለዚህ ቀን ከእግዚአብሔር በቀር ማንንም አያውቅም ስለዚህ ሳይያለ ነው። ኢየሱስ የማያውቅ ከሆነ እግዚአብሔር የሚያውቅ ከሆነ እንዴት አርገን ኢየሱስና እግዚአብሔር እኩል ናቸው ልንል እንችላለን? አራት አምስተኛ ደግሞ ኢየሱስ ባሪያ በመሆኑ ዮሐንስ ወንጌል ምዕራፍ 13 ኢሳይያስ ምዕራፍ 42 ኢሳይያስ ምዕራፍ 49 ላይ ኢየሱስ ባሪያ መሆኑን ተጠቅሷል። ዮሐንስ ወንጌል ምዕራፍ 13 ቁጥር 16 ላይ ነገር ግን እውነት እላቸዋለሁ ባሪያ ከጌታ ይበልጥም መልእክተኛ ከላካው ይበልጥም በማለት ኢየሱስ ባሪያ እግዚአብሔር ደግሞ ሌላ እንደሆነ ይናገራል። በትንቢተ ኢሳይያስ ምዕራፍ 42 ቁጥር 21 ላይ በጣም እየፈጠንኩ ነው ምን ይላል? እነሆ ደግፌ ያስኩት ባሪያዬ ነፍሴ ደስ ተሰኘችበት ምርጤ በማለት ኢየሱስ ባሪያ እንደሆነ ይናገራል ማለት ነው። አምስተኛ ደግሞ ኢየሱስ ስድስተኛ ደግሞ ኢየሱስ መልእክተኛ በመሆኑ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ብዙ ቦታዎች ላይ በመጽሐፍ ቅዱስ ውስጥ ላይ ኢየሱስ መልእክተኛ መሆኑን ይናገራል። ላኪውና ተላኪው እኩል አይደለም፣ እግዚአብሔር ደግሞ የሚላክ ኢየሱስ እግዚአብሔር ደግሞ የሚላክ ሳይሆን የሚልክ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም ይላል። እንደሰማው ይፈርዳሉ፣ ፍርዴን ቅን ነው የላከኝን ፍቃድ እንጂ ይላል። የሚላክ አካል ማንኛውም ጊዜ ይሄንን አድርግ ሲባል እሺ፣ ይሄንን አድርግ ሲባል እሺ፣ ታዛዥ ሆኖ የሚሰራ ነው ማለት ነው። እግዚአብሔር ደግሞ ከታዛዥነት ፈጽሞ የወጣ ነው፣ የሚያዝ እንጂ የሚታዘዝ አይደለም ማለት ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 17 አንቀጽ 3 ላይ ደግሞ አልሐያቱ አልአበዲያ አን ያሪፉከ አንተ ኢላሂዩ ሐቂቂይ ወህደክ ወየሱኡል መሲህ አለዚ አርሰ የዘላለም ህይወትን ብቻ ይሆን ካንተና የላከውን ኢየሱስ ክርስቶስ ነን። ብቻ ይሆነን ሲል ኢየሱስ ብቻ ነው፣ እግዚአብሔር ደግሞ ብቻ አይደለም ማለት ነው። እንደዛ ብሎ ነው ያስቀመጠው ለማለት ፈልጌ ነው። ሌላ ደግሞ ኢየሱስ ህይወት የተቀበለ በመሆኑ በዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድም በራሱ ህይወት እንዲኖረው ሰጥቶታል። ኢየሱስ ተቀባይ ነው፣ እግዚአብሔር ደግሞ ሰጪ ነው። እግዚአብሔር ማንኛውም ጊዜ የሚቀበል ሳይሆን ሰጪ ነው ማለት ነው። ኢንሻአላህ ደቂቃ አልቀዋል፣ በዚህ አቆማለሁ ማለት ነው። አሁን የኔን ማረም ትችላለህ። እሺ ተባረከላለሁ። ቢትቀጥልም ምንም አይደለም እና እየተስማማን ብንሄድ ይሻላል። እና ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው። እዚህ ጋር ማወቅ አለበት። አሁን እሺ ቆይ፣ ፍጹም ሰውና ፍጹም አምላክ ነው። ለዚህ ነው ቆይ፣ ሶስት ደቂቃ ቀጥል። ደቂቃ እንጨርሳለን። አሁን እያልኩ አለ ሶስት ደቂቃ ፈጠን ብዬ ኦኬ ፈጠን ብዬ እናገራለሁ። ኢየሱስ ክርስቶስ ፊልጵሶስ ላይ ስንመለከት ፊልጵሶስ 2 ከቁጥር 6 ላይ ያለውን ቃል አነባለሁ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠ። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስም ይንበረከኩ ዘንድ ነው። ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እዚህ ጋር መረዳት ያለበት ምንድን ነው? ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው። ፍጹም ሰውና ፍጹም አምላክ እንደሆነ ደግሞ እኔን ማን ትሉኛላችሁ ብሎ ማቴዎስ ወንጌል ምዕራፍ 16 ከቁጥር 15 እንመለከት። ኢየሱስ ክርስቶስ ደቀ መዝሙርቶቹን ጠይቋል። እኔን ማን ትሉኛላችሁ ብሎ በጠየቀበት ጊዜ ጴጥሮስ ምንድን ነው ያለው? አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለ። አንተ ሕያው ክርስቶስ የእግዚአብሔር ልጅ ነህ አለ። ይህንን ቃል እንዴት ነው የምትረዳው? በዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ፍጹም ሰው እንደሆነ፣ ፍጹም አምላክ እንደሆነ እረዳለሁ በሚገባ እና ይህንን እንዴት ነው የምትረዳው? እና ኢሳያስ ቅድም ሳላነብ ያለፍኩት ኢሳይያስ ምዕራፍ 9 ከቁጥር 6 ሕፃን ተወልዶልናል ወንድ ልጅም ተሰጥቶልናል፣ አለቅነትም በጫንቃ ላይ ይሆናል፣ ስሙም ድንቅ መካሪ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ገና ኢየሱስ ክርስቶስ ሊወለድ 700 ዓመታት እያለ ነው ነቢዩ ኢሳይያስ በእግዚአብሔር አፍ የተናገረው። ይህንን ሕፃን ተወልዶልናል ወንድ ልጅም ተሰጥቶልናል፣ አለቅነትም በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ተናግሮ ነበረ። እሺ ቀጥል። ይህንን እንዴት ነው የምትመለከቱ? ሌላ ተጨማሪ ካለ እንጨምራለሁ። እሺ ሌላ ተጨማሪ ካለ እንጨምራለሁ፣ ችግር የለም። እና ጨርሰ ከሆነ እሺ ማቴዎስ ወንጌል አንድ ልጨምር እና ጥቅሶቹን አላበዛም። ማቴዎስ 1 ከቁጥር 23 ላይ ቅድም ነቢዩ ኢሳያስ ገና 700 ዓመታት እያለ የተናገረበትን ትንቢት ማቴዎስ ምዕራፍ 1 ከቁጥር 23 እስከ 25 ያለውን ቃል አነባለሁ። በነቢዩ ከጌታ ዘንድ እንደው ድንግል ትጸንሳለች ልጅም ትወልዳለች፣ ስሙም አማኑኤል ይሉታል።
የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ትሩጋሜ እግዚአብሔር ካኛ ጋር የሚል ነው ይላል። እሺ አመሰግናለሁ። ትሩጋሜ እግዚአብሔር ካኛ ጋር ነው የሚል ነው ይላል። እና ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው። ፍጹም ሰውና ፍጹም አምላክ ነው። የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ እያስተማረ ነው። እውነተኛ አምላክ እንደሆነ፣ የዘላለም ሕይወት እንደሆነ መጽሐፍ ቅዱስ ጭብጥ አድርጎ እያስተማረ ነው። በዚህ ነው ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክ እንደሆነ የሚያምነው ነው። እሺ በዚህ እናቆምና ኢንሻአላህ አንተ እያልካለው ፍጹም ሰው ፍጹም አምላክ እሱን እናቆምና ኢየሱስ ከኦሪት ዘፍጥረት እስከ ራእይ ድረስ ኢየሱስ እኔን አምልኩኝ አላለም። አንድ ብለህ ያዝ። ሁለተኛ ደግሞ ፍጹም ሰው ፍጹም አምላክ ከሚል ከኦሪት ዘፍጥረት እስከ ራእይ ድረስ የለም። ሲጀመር ፍጹም የሚለው ሌላ ቃል የሚያስገባ አይደለም። ሸምሰዲን ፍጹም ነጭ ነው ካላል ወይም ቀይ ነው ካላል እዚህ ውስጥ ላይ ጥቁርነት የሚገባ አይደለም። ፍጹም የሚለው ጥቁርነትን ይወግዳልና፣ ረጅም ፍጹም ረጅም ነው ካላል ፍጹም የሚትለው ቃል ረጅምነትን ይወግዳል። እዚህ ጋር በደንብ ያዝ ማለት ነው። ሁለተኛ ደግሞ መጽሐፍ ቅዱስ ላይ የለም ፍጹም ሰው ፍጹም አምላክ ከሚል ከኦሪት ዘፍጥረት እስከ ራእይ ድረስ ፈልግ አታገኝም ማለት ነው። ኢየሱስ የእግዚአብሔር ልጅ ተብሏል በሚለው ላይ የእግዚአብሔር ልጅ አንተ ብቻ ኢየሱስ ብቻ አይደለም፣ አንተም የእግዚአብሔር ልጅ ነህ። ዮሐንስ ወንጌል ውስጥ ላይ ማን ነው ያለው? ዮሐንስ ምንድነው ያለው? እኛስ ከዝሙት አልደወለንም፣ አንድ እግዚአብሔር አለና አንድ አባት አለ፣ እርሱም እግዚአብሔር እንደሆነ ይገልጻል ማለት ነው። በዘጸአት ምዕራፍ 4 ቁጥር 23 ላይ ምን ይላል? እስራኤል የበኩር ልጄ ነው ብሏል፣ ይገዛልኝ ዘንድ ልጄን ልቀቁኝ ይላል። የበኩር ልጄ ነው እግዚአብሔር ነው ያለው። እስኪ በደንብ ተመልከት። ኢየሱስ የእግዚአብሔር ልጅ ተብሏል የምትለው ከሆንክ እዚህ ጋር ደግሞ እስራኤልም የእግዚአብሔር ልጅ ነው ማለት ነው። አንድ በል። ሁለተኛ ደግሞ ኤፍሬም በኤርሚያስ ምዕራፍ 31 ቁጥር 9 ላይ ቢታይ እኔ ለእስራኤል አባት ነኝና ኤፍሬምም የበኩር ልጄ ነው ይላል። ኤፍሬምም የበኩሬ ነው ይላል። እዚህ ጋር በደንብ ተመልከት ማለት ነው። ሌላኛው ደግሞ ሰለሞን በሁለተኛ ሳሙኤል ምዕራፍ 7 ቁጥር 13 ላይ ሰለሞን የእግዚአብሔር ልጅ ተብሏል። ኢየሱስ የእግዚአብሔር ልጅ በመባሉ ከሆነ ሰለሞንም ዳዊትም እነዚህ የመሳሰሉት አጠቃላይ እግዚአብሔሮች ሊሆኑ ነው ማለት ነው። ስለዚህ ኢየሱስ ምንድነው ያለው? ኢየሱስ እግዚአብሔር እንዳለ አስተማረ እንጂ እግዚአብሔር ነኝ ብሎ አልተናገረም። እዚህ ጋር ተስማማለው ሳትስማማም ባጭሩ እዚህ ጋር መስማማው እንደዚህ ነው። ይኸውልህ እዚህ ጋር ኢየሱስ ክርስቶስ እኔን አምልኩኝ አላለም። ያላለበት ምክንያት አለው። ለያቢን ሐሳብ ሊፈጽም ነው ወረደው ኢየሱስ ክርስቶስ። ቅድም አንብባለሁ በፊልጵሶስ ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። እሺ ከዛ ጭራሰው እዚህ ጋር ኢየሱስ ክርስቶስ ሙሉን ጭራሰው ኢየሱስ ክርስቶስ የእግዚአብሔር አብን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ነው ምናምን እኛ ክርስቲያን። እግዚአብሔር አብ አብ ወልድ መንፈስ ቅዱስ ብለን ነው ምናምን። እዚህ ጋር ኢየሱስ ክርስቶስ የእግዚአብሔር ልጅ የአብን ሐሳብ ሊፈጽም ነው። ስለ ራሴ አጣት፣ ስለ አንተ አጣት፣ ስለ ዓለም ሁሉ ሊሞት ነው። አንድያውን ልጅ አሳልፎ እንደሰጠ ዮሐንስ 3:16 ላይ ይናገራል። እና የእግዚአብሔርን የአብን ሐሳብ ሊፈጽም ነው ኢየሱስ ክርስቶስ የተወለደ። እና የኔ ልጅነት እና የኢየሱስ ልጅነት አንድ አይደለም። የኢየሱስ ልጅነት ዘላለማዊ እንደሆነ ዓለማትን በፈጠረበት ዕብራውያን ላይ ቅድም አንብባለሁ። ኢየሱስ ክርስቶስ ዓለማት ሳይፈጠር በፊት እንደነበረው አንብባለሁ ከመጽሐፍ ቅዱስ። የኔ ልጅነት እና የኢየሱስ ልጅነት አንድ አይደለም። ልጨርስ እንደውም ረጅም ደቂቃ አንተ ሰጣለሁ ችግር እና የኔ አወለድ እና የኢየሱስ አወለድ አንድ አይደለም። እኔ በስጋ ፈቃድ ነው የወለድኩት፣ በወንድ ዘር ነው እኔ የተወለድኩት። እና ኢየሱስ ክርስቶስ የተወለደ በወንድ ፍሬ በወንድ ዘር ፍሬ አይደለም የተወለደ፣ በመንፈስ ቅዱስ ነው የተጸነሰው። ኢየሱስ ክርስቶስ መንፈስ ቅዱስ ኃይል ነው የተጸነሰው ኢየሱስ ክርስቶስ። ስለዚህ የኔ አወላለድ እና የኢየሱስ አወላለድ አንድ አይደለም። ልጅነቱ እኔ ኢየሱስ ጌታ እንደሆነ ኢየሱስ የእግዚአብሔር ልጅ ነው ብዬ በማመኔ ነው የእግዚአብሔር ልጅ የተባልኩት። እሺ መርሐባ። አንደኛ ኢየሱስ እዚጋ አው ጥያቄ ጠይቃለሁ፣ ምንም ችግር የለም አንተ ታብራራለህ ማለት ነው ባጭሩ። አሁን አንደኛ ኢየሱስ ፍጹም ሰው ፍጹም አምላክ የሚል የለም እዚህ ጋር ትረዳለህ? እኮ የእግዚአብሔር ልጅ ነው አለ አይደል? አሁን ስለ እግዚአብሔር ልጅ አሁን የጠየኩትን መልስ። የእግዚአብሔር ልጅ ማለት አምላክ ማለት አይደለም እዚህ ጋር። ፍጹም ሰው ፍጹም አምላክ የሚል አለ? ቆይ እዚህ ጋር የእግዚአብሔር ልጅ ነው ማለት አምላክ አይደለም? የእግዚአብሔር ለምሳሌ አንተ የእርጎጎ ልጅ ነህ። እርጎጎ ነው ማለት ነው አንተ አይደለሁም? አዎ። ኢየሱስም ደግሞ የእግዚአብሔር ልጅ ማለት እግዚአብሔር ማለት አይደለም እዚህ ጋር። ፍጹም ሰው ፍጹም አምላክ ማለትና የእግዚአብሔር ልጅ ማለት አንድ አይደለም። አሁን እያልኩት አለሁት ቃል በቃል ፍጹም ሰው ፍጹም አምላክ እንደነና አለ። እሱን ይመልሳል። እዛ አትሄዳል። እኔና አባንድነን አላለም። እሱን ይመልስልሃል። እየተረዳዳን እንሂድ። ወይ አንተን ልስማ ወይ እኔን ስማ መጀመሪያ። እሺ
ያንተን ልስማ ወይ የኔን ትሰማለህ? እሺ አሁን እኔ ቃል በቃል የጠየቅኩትን አንድ ብቻ አለ ወይስ የለም የምለውን የለም ካልክ በኋላ እኔና አብ አንድ ነን ወዳለው እንሄዳለን። ምንም ችግር የለም። ኢየሱስ እኔና አብ አንድ ነን ብሏል። ፍጹም ሰው ፍጹም አምላክ ከሚል ቃል በቃል በመጽሐፍ ቅዱስ ውስጥ ላይ አለ ወይ ነው? ቆይ እግዚአብሔር ልጅ ነው ካለ ፍጹም ሰው ፍጹም አምላክ አይደለም እንዴ? ይኸውልህ ጢሞቴዎስ ላይ ስንመለከት አንድ እግዚአብሔር አለና በሰውና በእግዚአብሔር ያለው መካከለኛ ሰው የሆነ ክርስቶስ ኢየሱስ ነው ላይ። እዚህ ጋር ደግሞ ሰው የሆነ ክርስቶስ ካለ ሌላ እግዚአብሔር አንድ ነው ማለት ነው። እዚህ ጋር በደንብ የምትረዳው ነገር እግዚአብሔር አንድ ነው በሰውና በእግዚአብሔር መካከለኛ። እግዚአብሔር ልጅ ነው እኮ ነው እዚህ ጋር ያልኩት ያለው። ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ መሆኑን እኮ እሱ ብቻ አይደለም ቅድም ጠቅሻለሁ እኮ እዚህ ጋር ፍጹም ሰው ፍጹም አምላክ ከሚል ባጭሩ ከኦሪት ዘፍጥረት እስከ ራእይ ድረስ አይደለም እኔና አብ አንድ ነን ብለዋል የምትለው ከሆንክ አንድ ቦታ ብቻ ጠቅሳለሁ። ኢየሱስና አብ አንድ ናቸው ማለት ኢየሱስ አብ ነው ማለት ነው። እኩል ስልጣን እኩል መለኮት አላቸው። እኩል ስልጣን እኩል መለኮት ስልጣን ስልጣን ማን ነው የሰጠው? ነው ስልጣን ማን ሰጠው ለኢየሱስ? ለአብ ነው የሰጠው። ይሄው ስልጣን እንደሰጠው ለአንድ አብ ሰጠው ኢየሱስ ነው እንደሰጠው። ቆይ አብ ነው የሰጠው ለኢየሱስ ኢየሱስ ማለት ነው። አብ ከሰጠ ኢየሱስ ነው። ምክንያቱም ራሱን አዎ ይሄው እየተደማመጠን ብንሄድ አይሻልም? ምክንያቱም ኢየሱስ ክርስቶስ ራሱን ባዶ አድርጎ ነው የወረደው። የዓለሙን አውጣት ሊያስወግድ የእግዚአብሔር በግ ታርዷል ኢየሱስ ክርስቶስ። የዓለሙን አጣት የሚያስወግድ አሁን ስለ አጣት አይደለም እያወራለሁ ወደዛ ስልጣን እንዳለው ይኸውልህ ስለ ስልጣን ነው አይደለም እየጠየቃለሁ። ማቴዎስ 28 ከቁጥር 18 ላይ ኢየሱስም ቀረበና ደቀ መዝሙርት ፊት ማለት ነው ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠ። እሺ እዚህ ጋር እንቆም። እንዲህም እዚህ ጋር እንቆም። ይሄዱና ቆይ ይሄዱን አይደለም በአባው መንፈስ ቅዱስ እየጠመቃቸው ደቀ መዝሙርት አድርጎ ነው። እዚህ ጋር አይደለም በመጠመቅ ጉዳይ አይደለም ያለ ነው ማለት ነው። እዚህ ጋር አሁን ስልጣን በሰማይና በምድር ተሰጠኛል። ማን ነው የሰጠው? እግዚአብሔር አብ ነው የሰጠው። አዎ እግዚአብሔር አብ ነው የሰጠው። እሱ ሰው ልጅ ሆኖ አይደለም። ቆይ እግዚአብሔር አብ ነው የሰጠው ስለወረደ። ቆይ እግዚአብሔር አብ ነው የሰጠው ባጭሩ። እግዚአብሔር ነው የሰጠው። መቼ ነው የሰጠው? እሱ በፊትም ነበረ እኮ ኢየሱስ ክርስቶስ ራሱን ባዶ አድርጎ ወረደ እንጂ ያንተን አጥ ሊያስወግድ እንጂ ወረደ። ይኸውልህ ብንስማማ ይሻላል። ኢየሱስ ክርስቶስ ከእግዚአብሔር አብ ምንም አያንሰው፣ ከመንፈስ ቅዱስ ምንም አያንሰው። አያንሰውም አይደል? ኢየሱስ ደግሞ የምትወዱኝስ ኢየሱስ የምትወዱኝስ ብትሆኑ ከእኔ አብ ይበልጣል ብሏል። የሰጠኝ አባቴ ከሁሉ ይበልጣል ብሏል። በደንብ ያዝ። አሁን እያለ ነው እኔና አብ ብሏል ብሏል። አዎ እኔና አብ አንድ ነን ባለው ቦታ ላይ ነን ያለ ነው። ኢየሱስ አብ ነው ወይ አብ ነው ብለህ ታምናለህ ወይ ነው? አንድ ጥቅስ ብቻ ሊሰጥ እኮ ነው እዚህ ጋር። አዎ ካልክ ኢየሱስና አብ አንድ ናቸው የምትል ከሆንክ ናቸው የሚለውን ኢየሱስ አብ ነው፣ አብም ኢየሱስ ነው የምትል ከሆንክ ሌላ ቦታ አንድ ነው። አብ አላልኩም፣ የአብ ልጅ ነው። የአብ ልጅ ነው፣ አብ አይደለም። ኢየሱስ የአብ ልጅ ነው። የአብ ልጅ ነው። ፈጣሪ ስንት ነው? ፈጣሪ አንድ ነው። አንድ አምላክ ሆኖ አንድ ነው። አብ አንድ ነው። ኢየሱስ አሁን ለምሳሌ ኢየሱስ አንድነት ነው የሚኖረው። አሁን እየተናገርከ ያለው ይኸውልህ፣ እንስማማና የአብ ልጅ ነው ኢየሱስ አብ አይደለም ብለሃል። የተለያዩ ናቸው ማለት ነው። እግዚአብሔር ደግሞ አንድ ነው ካልክ የአብ ልጅ ነው የምትለው ወስደህ ደግሞ በአንድነት ውስጥ ላይ መጭመቅ አትችልማ። አብና ኢየሱስ የተለያዩ ናቸው ካልክ በአምላክነት አንድ አምላክ ነው። በአምላክነት አንድ አምላክ ነው። አንድ አምላክ እንደሆኑ ነው መጽሐፍ ቅዱስ የሚያስተምረው። መጽሐፍ ቅዱስ የሚያስተምረው አንድ አምላክ ብሎ እኔ ጽፌ አይደለም፣ አንድ አምላክ እንደሆነ አንድ አምላክ ብሎ ነው የሚያስቀምጠው። ተሰጠኛለ ኢየሱስ እና እግዚአብሔር አንድ አምላክ ናቸው ይላል። አንድ አምላክ ነው። እሺ አምጣ ጥቅሱን እናያለን። እናነባው። ኢየሱስ እና እግዚአብሔር ሁለቱም አንድ አምላክ ናቸው የሚለውን ኢየሱስ እና እግዚአብሔር ሁለቱም አንድ አምላክ ናቸው የሚለውን ጥቀስልኝ። ሁለት ማለት ሳይሆን ይኸውልህ፣ ዕብራዊ ኤፌሶን ክፈተው። ኤፌሶን አንድ። እሺ ኤፌሶን አንድ ክፈተው። መጽሐፍ ቅዱስ እጅ ላይ አለ አይደለ? አዎ አለኝ። ክፈተው ኤፌሶን አንድ ሶስት ክፈተው። አንድ ሶስት ክፈተው። አንድ ሶስቱን አንድ አንድ ሶስት የኤፌሶን አንድ ሶስት እሺ አንድ ሶስት ላይ በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይላል። ኦኬ የጌታችን የኢየሱስ ክርስቶስ አምላክና አባት። እዚህ ጋር ኢየሱስ ክርስቶስ አምላክ አይደለም ነው? እዚህ ጋር ያለ ያለው ለኢየሱስ አምላክ አለ እያለ እኮ ነው። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው። እዚህ ጋር በክርስቶስ ሰማያዊ ስፍራ በመንፈስ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አምላክና አባት ይባረክ ማለት ኢየሱስ አምላክ ነው ማለት ነው። ለኢየሱስ አምላክ እንዳለ ነው ያሳያለው ማለት ነው። እሺ ከሁለት አንብብ። እሺ ከሁለት አንብብ። ከሁለት አይደለም፣ ይሄንን መልሰኝ። የሰጠው ይሄንን ነው። ለኢየሱስ አምላክ እንዳለ ነው እየተናገረ ያለው። እዚህ ጋር ለኢየሱስ አምላክ እንዳለ እየተናገረ ነው ያለው። ለየትኛው አምላክ ይኖራል ነው? መልሰኝ እስኪ ይሄንን።
እንደማማት አምላክ በአንድነትና በሶስትነት ይኖራል ብያለሁ አይደለ? አብ ወልድ መንፈስ ቅዱስ አንድ አምላክ ሆኖ አይዋ ከእግዚአብሔር ከአባታችን ይወለ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ላምና ጸጋለ እናንተ ይሁን ብሎ ነው የሚጀምረው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት። ያው ኢየሱሳችን እኮ ኢየሱስ ክርስቶስ አምላክ እንደሆነ አይባለም? አዎ ኢየሱስ ክርስቶስ አምላክ እንደሆነ ነው። እዚህ ጋር ደግሞ የሚያሳየው ማነው? ለኢየሱስ አምላክ እንዳለ ነው የሚያሳየው። ገባ? እዚህ ጋር ምንድነው ያላለው? እናቸው እኮ ለዚህ አይደለም። እኔም እኮ እንደዛ ከሆነ ለኔ አምላክ አለኝ አይደል? ላንተም አምላክ አለ። እግዚአብሔር ላንተም አምላክ ነው፣ ለኢየሱስም አምላክ ነው። አንተም ኢየሱስ እግዚአብሔር ነው ማለት አንችልም። እዚህ ጋር በደንብ ተረዳ። በክርስቶስ በሰማያዊ ስፍራ ይኸውልህ፣ በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይላል። ኢየሱስ እዚህ ጋር ምንድነው ብለን ስናይ አምላክና አባት አለ ፍጡር መሆኑን የሚያሳየው ባጭሩ። ስለዚህ ኢየሱስ አሁን እዚህ ጋር መጣ ደግሞ ኢየሱስ እና እግዚአብሔር አንድ ናቸው ማለት አትችልም። ኢየሱስ እግዚአብሔር ነው ማለት አትችልም። ጭራሽ ለኢየሱስ እግዚአብሔር እንዳለ ነው የሚያሳየው ነው። እስኪ ለስቲ ቀጥል። አቆ እግዚአብሔር አብ አለ። አዎ እግዚአብሔር አብ፣ እግዚአብሔር ወልድ፣ ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ምን ልዩነት አለው? በመጀመሪያ ቃል ነበረ። እቺን ቃል እቺን ጥቅስ ብቻ ይዘን እንትን ማለት እኮ አንችልም እኮ። ሙሉ በሙሉ 66 እኮ ነው የምንረዳው መጽሐፍ ቅዱስ። ሙሉ በሙሉ 66 እኮ ተረድተህ አይደለም እኮ። እዚህ ጋር አንደኛ እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ችግር የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ስንት እግዚአብሔሮች አሉ ማለት ነው እዚህ ጋር? አይደለም 14 አንብበው። እስከ 14 መጀመሪያ ቁጥር 1 አንብበው። አንደኛ ከላይ ልጀምርልህ። ቁጥር 14 ላይ ምን ይላል? ችግር የለም እኮ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቁጥር 14 ላይ ውረድና ምን ይላል? ቁጥር 1 ውድቅ አደርጋለሁ። 14ን ሙሉ ቁጥር 1 ውድቅ አደርጋለሁ። በምን ብትል በመጀመሪያ ቃል ነበረ ካለ የእግዚአብሔር ጅማሬ የለማ። ባጭሩ ይሄ ጅማሬ እንዳለ ነው የሚያሳየው። የእግዚአብሔር ጅማሬ ስለሌለ ኢየሱስን አምላክ ነው ለማለት አትችልማ። ምክንያቱም ሰማይና ምድር ለብቻ ሆኖ የፈጠረ ፈጣሪ አለ። እዚህ ጋር በመጀመሪያ ቃል ነበር አለ፣ ቃልም በእግዚአብሔር ዘንድ። አንደኛ ሁለት እግዚአብሔሮች የሉም፣ ሁለተኛ ደግሞ የእግዚአብሔር ጅማሬ የለም። ይሄንን በዚህ ነው የሚዘጋው። ወደታች መውረድ አትችልም። ገባ? የእግዚአብሔር ጅማሬ ያለ ቢሆን ኖሮ ወረድለት አነባለ ማለት ነው። እንረጋጋ። ብዙ ሰዎች ስለሚሰሙ ብዙ ሰዎች እየሰሙ ነው አይደለም? ላይቭ ቪዲዮ ያለ እንረጋጋና ተረጋጋ። አንተም ብትሆን ተረጋጋ፣ እኔም ልረጋጋና። እግዚአብሔር በአንድነትና በሶስትነት ነው የሚኖረው፣ አብ ወልድ መንፈስ ቅዱስ ሆኖ። ይህንን እኔ አይደለም እያልኩ ያለው መጽሐፍ ቅዱስ ነው። አንተም እየጠቀስክ ያለው ከመጽሐፍ ቅዱስ ነው። እሺ፣ እሱን ትሰጠኛለህ። አሁንም እግዚአብሔር አብ ወልድ መንፈስ ቅዱስ እንደሆነ መጽሐፍ ቅዱስ እያስተማረን ነው። እጅ ላይ መጽሐፍ ቅዱስ አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኔን ማን ትሉኛላችሁ ብሎ በጠየቀበት ጊዜ አንተ ልዑል የእግዚአብሔር ልጅ ነህ አለ። አንተ የእግዚአብሔር ልጅ ነህ አለ ጴጥሮስ። ታዲያ ጴጥሮስ ተሳስቶ ነው አንተ የእግዚአብሔር ልጅ ነህ አለ? እሺ፣ የእግዚአብሔር ልጅ ነኝ አለ። ኢየሱስ ክርስቶስ እሱን ብለዋል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ልጅ ነው። እዚህ ጋር ስጋ ሆነ ይላል። ቆይ የእግዚአብሔር ልጅ ነው ኢየሱስ። የእግዚአብሔር ልጅና እግዚአብሔር አንድ ናቸው ወይ? ወንድም እስኪ እዚህ ጋር በደንብ ልታስረዳኝ የምፈልገው ምንድን ነው? እግዚአብሔርና የእግዚአብሔር ልጅ አንድ ናቸው ወይ? ለምሳሌ አንተ የአባቴ ልጅ ነህ፣ ከአባቴ ቀድመ የለህም። ገባ? ሁለተኛ ደግሞ አንተ ተፈጥረ ነው የአባቴ ልጅ የምትባለው። ኢየሱስ የእግዚአብሔር ልጅ ነው የምትል ከሆንክ የእግዚአብሔር ልጅና ኢየሱስ አንድ ናቸው ወይ? እዚህ ጋር መረዳት ያለበት ደግሞ ምንድን ነው? ኢየሱስ ክርስቶስ ተወለደ እንጂ ተፈጠረ ማለት አይደለም። ኢየሱስ አልተፈጠረም። ኢየሱስ ዘላለማዊ አምላክ ነው። አምጣኝ። ኢየሱስ ዘላለማዊ አምላክ ነው። ከነበረበት ነው ራሱን ባዶ አድርጎ ያንተን ኃጢአት የዓለምን ኃጢአት ሊሸፍን ነው የወረደው ኢየሱስ ክርስቶስ። እሺ፣ የወረደው ባዶ አድርጎ እስኪ የወረደው ብለሃል። መንፈስ ቅዱስ ከላይ ስጋውን ጠቅሎ አምጥቶ ለማርያም ሰጠ ወይስ? ልጨርሳ ወይ አምስት ደቂቃ ተናገር ወይ አምስት ደቂቃ ልናገር። እሺ እሺ፣ ሂድሽ አምስት ደቂቃ እንጠቀም። ሶስት ደቂቃ ይበቃል። አይደል? ጠያቂ አይደለም። ሶስት ደቂቃ ይበቃል። ጠያቂ ነው አይደለ? ልመልስ። ኦኬ፣ ሶስት ደቂቃ በቂ ነው። ዮሐንስ 3:16 እስከ 18 ያለውን አነባለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንደኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደዋልና። እዚህ ጋር መመልከት ያለበት ምንድን ነው? እግዚአብሔር አንድያውን ልጅ አሳልፎ ከመስጣቱ በፊት ዓለሙን ወደዋል። እንዲሁ ዓለሙን ወደዋል እና ፍቅሩ ነው እንደዚህ ያደረገው። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከም ይላል። በእርሱ የሚያምን አይፈረድበትም።
በማያምን ግን በአንዱ በእግዚአብሔር ልጅ ስም ላላመነ አሁን ተፈርዶበታል ይላል። በኢየሱስ ክርስቶስ ላላመነ አሁን ፍርድ ውስጥ ነው ያለው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ኢየሱስ ህይወት መንገድ ነው እኔ ህይወት መንገድ ነኝ በኔ በቀር ወደ አብ የሚመጣ የለም ብሎ ኢየሱስ ክርስቶስ ተናግሯል ዮሐንስ 14:6 ላይ። ኢየሱስ የእግዚአብሔር ልጅ ነው ብሎ ባላመነው በማያምን አሁን ተፈርዶበታል ነው ማለት። አሁን ፍርድ ውስጥ ነው ያለው። ኢየሱስ የእግዚአብሔር ልጅ ነው ብሎ ያላመናው አይዋ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሁለት ደቂቃ ይቀራል ቀጥልሽ። ኢየሱስ የእግዚአብሔር ልጅ እንደሆነ ጴጥሮስ ተናግሯል። አንተ ሊውል የእግዚአብሔር ልጅ ነህ አለ። ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ ቀድመን በባለው በዮሐንስ መልእክት ላይ አንደኛ ዮሐንስ መልእክት ላይ ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነ በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ይሄ ቃል በቂ አይደለም? እሺ ቀጥል በቂ አይደለም። አንድ ደቂቃ ይቀራል። በቃ ጨርሼዋለሁ። ከዚህ በላይ ምን አረጋለሁ? በዚህ እንስማማ እንጂ ቆይ ጨርሼ ደግሜ ላምብ። እሺ ጨርሼዋለሁ፣ ደግሜ ላምብ። እሺ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦናውን እንደሰጠን እናውቃለን። እውነተኛ በሆነ በእርሱ አለን፣ እርሱ ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖት ራሳችሁን ጠብቁ። ሌላ ሁሉ ጣዖት ነው ማለት ነው። ኢየሱስ የእግዚአብሔር ልጅ ነው ብለህ ካላመንክ ጣዖትን እያመለክ ነው ማለት ነው። እሺ ባጭሩ ጨርሳለሁ አሁን ማለት ነው። ጨርሼዋለሁ። ባጭሩ ምን እስማማው ነገር አንደኛ ኢየሱስ እኔን አምልኩኝ አላለም በሚለው ላይ አንተም ተስማማለህ። ባጭሩ ኢየሱስ የእግዚአብሔር ልጅ ነው በሚለው ላይ ሲትመጣ ዘጸአት ምዕራፍ 4 ቁጥር 23 እንድም ደግሞ ተጨማሪ ኤርሚያስ ምዕራፍ 31 ቁጥር 9 ላይ ቢታይ ኢዮብ ምዕራፍ 1 ቁጥር 6 ላይ ቢታይ ኢየሱስ ሳይሆን ብቻ ሌሎችም የእግዚአብሔር ልጆች ናቸው። አንድ በል በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደዋልና የሚለው ደግሞ በእርሱ ማመን ማለት ኢየሱስን መቀበል እንጂ ማምለክ አይደለም። እንዴት ነው መቀበል? ኢየሱስ መልእክተኛ መሆኑን ብቻ ማመን ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 13 ላይ ቢታይ የዘላለም ሕይወትን ብቻ ይሆን ካንተና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። አንተ ኢየሱስን ማወቅና መቀበል እንጂ በእርሱ ማመን ማለት ኢየሱስን ማምለክ አይደለም። አንድ በል ወረድ ብለህ ስታነብ ደግሞ አንተ እንደላከኝም አመኑ ይላል። ማመን ማለት ኢየሱስን ማምለክ አይደለም፣ ኢየሱስ እንደተላከ ማመን ብቻ ነው ካንተ የሚጠበቅብህ ማለት ነው። ሁለት ይባል። ሶስተኛ ደግሞ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ቢታይ በሰማያት ላለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ የምለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። ኢየሱስን የሚያመልክ ፈጽሞ መንግስተ ሰማያትን የሚገባ አይደለም። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጠ ማለት ኢየሱስን ማምለክ ቢሆን ኖሮ ኢየሱስ እዚህ ጋር እኔን ያመለከ መንግስተ ሰማያት አይገባም ብሎ አይናገርም ነበር። ሌላኛው ደግሞ ኢየሱስ ምንም ነገር ማድረግ ስለማይችል አይመለክም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ቢታይ እኔ ከራሴ አንዳች ላደርግ አይቻለኝም ብሏል። አሁንም ማድረግ አይችልም፣ ምክንያቱም አሁንም ሰው ስለሆነ ማለት ነው። አንተ ለምሳሌ ጳውሎስ መጥቶ ኢየሱስ አምላክ ያለውን አይደለም፣ አምላክ ያለውን ብቻ አይደለም ባሪያ ያለውንም ማይወሰድ አለብህ እዚህ ጋር ማለት ነው። ኢየሱስን እግዚአብሔር ነው የምትልከው ኢየሱስ አምልኩኝ ብሏል ወይ ነው። ጳውሎስ መጥቶ አምላክ ነኝ ብሏል፣ ኢየሱስ ደግሞ አምላክ ነው ብሏል፣ ኢየሱስ ሰው ነኝ ብሏል። ታዲያ ለማንን ትቀበላለህ እዚህ ጋር? በደንብ መውሰድ አለብህ ይሄን ነው። በኢየሱስ ማመን ማለት ኢየሱስን ማምለክ ሳይሆን መቀበል፣ በነብይነቱ ማመን ነው። ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል፣ መልእክተኛን በላከው ስም የሚቀበል የመልእክተኛን ዋጋ ይወስዳል እንዳለው ኢየሱስን ማመን በኢየሱስ ማመን ማለት ማምለክ አይደለም። በልጁ ማመን ማለት ኢየሱስ የተላከ መሆኑ ብቻ ማመን ነው የሚጠበቅብህ ካንተ ማለት ነው። ገባ? ይሄን ነው የሚለው። ምናልባት ጨርሻለሁ። አንድ ቴክስ ልጨምርልህ። አዎ ዮሐንስ ወንጌል ቅድም ኢሳያስ ላይ ጠቅሰ ነበር አንድ ቦታ። እሱን እንየው ኢሳያሱን 9:6 ላይ አለው። አዎ ኢሳያስ 9:6 ላይ አንብበው። ችግር የለም፣ እሱን በቃሌም አውቀዋለሁ ማለት ነው። ሕፃን ተወልዶናል ይላል ኢሳያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ቃል በቃል እስኪ አንተን ይጠይቅ። ሕፃን ተወልዶናል አለ። የተወለደው ኢየሱስ ነው ብለህ ነው የምታምነው አይደል? አዎ እንደሚወለድ አይደል? እንደ ነብይ እግዚአብሔር አፈ አዎ ብለለ እግዚአብሔር አፍናቸው አዎ ብለለ አዎ ተወልዷል። ችግር የለም። አዎ ብለለ ወንድ ልጅን ተሰጥቶናል አለ። ወንድ ነው ማለት ነው ኢየሱስ? ፍጹም ሰው ነው አይደል?
ደረዛሬ እንደሰው የሚበላ እንደሰው ከደቀ መዝሙርት ጋር እየበላ እየጠጣ ነበር አይደለም? ኢየሱስም ሰው አይደል? ኢየሱስ ነው ወንድ ልጅን ተሰጥቶናል ሲል ኢየሱስ ነው። አለቅነትም በጫንቃው ላይ ይሆናል። አለቅነት በኢየሱስ ጫንቃ ላይ እንደሆነ ታምናለ ማለት ነው። አሁን ደግሞ ስሙ የዚህ ሰውዬ ለምሳሌ አለቅነት በጫንቃ ላይ የሚሆን የህፃኑ ስም ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አሁን ድንቅ መካር ኢየሱስን ማርያም ወይም 12 ሐዋርያቶች ኢየሱስን ድንቅ መካር ብሎ ይጠሩትን ቦታ እስኪ አውጥተህ ስጠኝ ለኔ ከባይብል። ለኢየሱስ ነው ካልክ ማለት ነው ይሄንን። አሁን ስሙ ድንቅ መካር ተብሎ እንደሚጠራ ይናገራል መጽሐፍ ቅዱስ ላይ። ኢየሱስ የቱ ቦታ ላይ ነው ከኦሪት ዘፍጥረት እስከ ራእይ ድረስ የተኛ ሐዋርያ ነው ኢየሱስን ድንቅ መካር እያለ እየጠራ የነበረው? አውጣልኝ እስኪ ከባይብል። ፊልጵስዩስ 2 ከፋታ ፊልጵስዩስ 2 አንብብ። ኦኬ ቅድም ያነበብኩበት ነውና አሁን ድንቅ መካር ይኸውልህ፣ ድንቅ መካር የሚለውን ፈራሱ አይጣሉ አይደለም። ድንቅ መካር ተብሎ ኢየሱስ የተጠራውን ቦታ ነው የሚፈልገው። ይኸው እግዚአብሔር አብ ለሱ ከስም ሁሉ በላይ ያለውን ስም እንደሰጠው ለአንብብ አይደለም። አንድ እኮ ነው፣ ምን ልዩነት አለ? አሁን እዚህ ጋር ኢየሱስ ይጠራል ወንድሜ፣ ኢየሱስ እዚህ ጋር ይጠራል ነው እየተባለ ያለው። አሁን ከስም ሁሉ ስም የሰጠ ማለት ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው። ኢየሱስ ድንቅ መካር ብሎ ማን ጠራው? እስኪ ከባይብል ለኔ ማስረጃ ስጠኝ እስኪ። ይሄን ነው የሚፈልገው ማለት ነው። ከሁሉ በላይ ከስም ሁሉ በላይ ያለውን ስም ሰጠ ይላል። የተኛውን ስም ሰጠ? የተኛውን ስም ነው የሰጠ? ኢየሱስ የሚባል ስም ከየት ነው? አዎ ኢየሱስ የሚባለው ስም እንደሚሰጥ እየተናገረ ነው። ይሄ ኢየሱስ የሚባለው ስም የት ላይ ተፈጸመ ብትል፣ ለምሳሌ ሉቃስ ወንጌል ላይ ምዕራፍ 1 ቁጥር 26 ላይ ስሙንም ኢየሱስ ትይዋለሽ አለ። ወረድ ብለህ ስታነብ ማለት ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ኢየሱስ ሲገረዝ የሰው ልጅ ኢየሱስ ተብሎ ተጠራ። አሁን ድንቅ መካር የሚባለው የቱ ጋ ነው? ድንቅ መካር ተብሎ ለኢየሱስ ስም ሆኖ ያገለገለው የቱ ጋ ነው? ኢየሱስን ድንቅ መካር እያሉ የጠሩበት ድንቅ መካር ይሄው ሊንገር አይደለም። ድንቅ መካር ማለትና እግዚአብሔር ያለ ልክ ከፍ አደረገው ይላል አይደለም? ከስም ሁሉ በላይ ያለውን ስም ሰጠ ይላል አይደለም? የተኛውን ስም ነው የሰጠው ነው? አሁንም ኢየሱስ የሚባለውን ስም ነው የሰጠው ለእግዚአብሔር? ለኢየሱስ የሚባል ስም ነው? አይደል? ተረጋጋ ወንድሜ። ይኸውልህ ምክንያቱም እንዴት መሰለህ ወዳጅ፣ አንድ ነገር ልናገር አይደለም፣ አንድ ከርዕሱ ቢወጣም ችግር የለውም እንስማማለን። እና በሃይማኖት እኔ አሁን ፕሮቴስታንት እምነት ተከታይ ነኝ። እኔ ፕሮቴስታንት እምነት ተከታይ ነኝ። በፕሮቴስታንትነት አይደለም፣ በጴንጤነት አይደለም። እኔ የሚገኝ ነው ክርስቶስ ኢየሱስን የእግዚአብሔር ልጅ ነው ብሎ የሚያምን ከእግዚአብሔር ተወልዶአልና ነው የሚለው ቃሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያምን ከእግዚአብሔር ተወልዶአል። እግዚአብሔርና አላህ ላይ ምንም ልዩነት የለም አይደለም? ትስማማለህ? በዛ ልዩነት አለ። መጽሐፈ ክፍሌ ገጽ 21 ላይ ብታይ እግዚአብሔር ማለት የብሔር ገዢ ማለት ወይም የብሔር ገዢ ተብሎ ነው ያስቀምጠው። የሀገር ወይም የብሔር ገዢ ብሎ ነው የሚያስቀምጠው። አላህ የሚለው ይህንን ትርጉም አይደለም ይዞ ማለት ነው። እሱን እንዝጋና ቀጥል። አንተ ሌላ ርዕስ ስለሆነ በሌላ ጊዜ እንይዛለን እሱን። ችግር የለም፣ ሌላ ርዕስ ነው እሱ። እዚህ ጋር ኃያል አምላክ ድንቅ መካሪ ተብሎ አልተጠራም ብላል። ደግሜ ላንብብ፣ ደግሜ አነባለሁ የቅድሙን መልእክት ማለት ነው። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 10 ያለውን ቃል አስር አይደለም ድንቅ መካር የሚለውን ብቻ አውጣ። መልክ ሲኖር ሳለ ቆይ እየመለስኩ ነኝ እኮ። ተረጋጋ ወዳጄ ተረጋጋ። ይህንን ካነበብኩ አቆማለሁ። ምንም ትርጉም ስለሌለ እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ኢየሱስ ክርስቶስ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ላል በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠ። ከስም ሁሉ በላይ ያለውን ስም ለኢየሱስ ስም ነው ሁሉ ሰው የሚንበረከከው፣ አጋንንት የሚንበረከከው። ቆይ አሁን ይህ ሲበቃ ነው? ኢየሱስ ሲበቃ ነው አቁመውና፣ ከስምም ያለ ሁሉ ስም ከስምም በላይ የሆነውን ስም ሰጠው ይላል አይደል? አሁን እኔ ሌላ ጥያቄ እዚህ ጋር አንድ ሶስት ጥያቄን መጠየቅ ይችላል። እሱን አላነሳም። አሁን ለምሳሌ እዚህ ጋር ያለው ድንቅ መካር ተብሎ ይጠራል ነው የሚለው። ከስምም ያለ ስም ይሰጣል ማለት እና ድንቅ መካር ማለት አንድ ናቸው ብለህ ነው የምታምነው? እስኪ ህሊና ይፍረድ ያንተ ማለት ነው። እኔ ያልኩት ኢየሱስ የቱ ጋር ነው ድንቅ መካር ተብሎ ተጠቀሰው? የኔ ሙግት ይወልል የመጨረሻን ላምብ የመጨረሻ ከላከልከኝ እኮ ልጨርስ፣ ሁለቱንም ንባብ ልጨርስ። ይህም በሰማይና በምድር ሁሉ በታችም ያሉት ሁሉ በኢየሱስም ይንበረከኩ ዘንድ ነው። ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ
መስከር ዘንድ ነው ላል ጨርሽዋል። እሺ ጨርሳል። እኔ አሁን ለምሳሌ ያልኳለሁት አሁን በደንብ እየተግባባን ቢነድ ይሻላል። ህፃን ተወልዶልናል፣ ወንድ ልጅን ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል። ስሙም ማለ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እኔ ይሄ ለኢየሱስ አይደለም ትንቢት የተተነበየው በሚለው ሙግስ ላይ ነን ያለነው። ለምንድነው እሱን እኔ አላውቀውም። ኢሳያስ ነው የሚያውቀው። እሱን ኢሳያስ ነው የሚያውቀው። እኔ አላውቀውም። ምን ለማለት ፈልጌ ነው? ለኢየሱስ ነው የምትለው ከሆነ ኢየሱስ ድንቅ መካር ተብሎ የተጠራበትን ቦታ ለኔ አምጣልኝ እስኪ ያልኩ ነው። ኦኬ ኤሊ ይቅርታ ስለከለከልኩ ይቅርታ። ኢሳያስ የተናገረውን ላምብብልህ። ማቴዎስ ወንጌል ላይ ማቴዎስ 1:25 ላይ አሁንም ድንቅ መካር የሚለውን ቦታ ነው። ኢሳያስን እሱን አምብብልህ። ኤሊ ነው ሊንገር። እሺ ቀጥል። ኤሊ ወዳጅ፣ ኤሊ ወዳጅ፣ ነብዩ ኢሳያስ ወንድ ልጅ ተሰጥቶልናል፣ አለቅነትም በጫንቃ ላይ ነው፣ እሱም የዘላለም አባት፣ ኃያል አምላክ፣ ድንቅ መካር ብሎ የተናገረው ማቴዎስ ላይ በአዲስ ኪዳን ላይ በአዲስ ኪዳን ላይ 1:22 ላይ በነቢዩ ከጌታ ዘንድ ይላል። ተመልከት፣ ነቢዩ የእግዚአብሔር አፍ ነው፣ በእግዚአብሔር አፍ ነው የተናገረው። ነቢያት የእግዚአብሔር አፍ ናቸው ነው የሚለው ቃሉ። እዚህ ጋ ማቴዎስ ወንጌል 1:22 ላይ በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች ልጁም ትወልዳለች ስሙም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜ እግዚአብሔር ከኛ ጋር የሚል ይሆናል። አማኑኤል ማለት መድኃኒት ማለት ነው አይደለም? አማኑኤልኛ እሱ እግዚአብሔር ከኛ ጋር ነው ማለት ነው። አሁን እስኪ ሰጠኝ፣ እስኪ ሰጣኛል። ዮሐንስ ወንጌል ማቴዎስ ወንጌል ላይ ያለው ሰጠኛል። አንደኛ እሱ ራሱ ያለው ዮሐንስ አንደኛ ማለት ይሄ ኢሳያስ ምዕራፍ 7:34 ላይ ያለውን ለማያያዝ ከሆነ እሱም የግል ነው ማለት ነው። እሱን አስቀምጠው እዚህ ጋር ያለ ነው ስለ ኢሳያስ ምዕራፍ 9:6 እንጂ ኢሳያስ ምዕራፍ 7:34 ላይ ያለውን አይደለም እያየን ያለ ነው። እነሆ ድንግል ትጸንሳለች ስሙንም አማኑኤል ብላ ጣምብዳት ትጠራዋለች የሚለውን አይደለም እዚህ ጋር ያለው። እኛ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚለው ከሆነ የቱ ጋር ነው ኢየሱስ እንዲህ ተብሎ የተጠራው? ነው ተናገሩ ለማን ነው ብዬ ጠየቅኩ እኮ። ይኸውልህ ወዳጄ፣ አባቴ፣ ይኸውልህ ወንድሜ ጠየቅኩ እኮ አንተን ለማን ነው የተናገረው ኢሳያስ ብዬ ስጠይቁ አላውቅም ማለት ለኢየሱስ እንደሆነ መረጋገጫ ሲጠኛ ማስረጃ ሲጠኛ ማስረጃ ሲጠኛ የቱ ጋር ኢየሱስ ድንቅ መካር ተብሎ ተጠራው? ሳጣው አይደል ድንግል ትጸንሳለች። እሱ ምን ብሎ ነው የተናገረው? ነቢዩ የተናገረው ሕፃን ተወልዶልናል፣ ይኸው ድንግል እንደምትጸንስና ወንድ ልጅ እንደምትወልድ ይኸው ማቴዎስ ላይ አታነበው? አሁንም ብናት አሁን ግን አልተስማማንም። ባጭሩ ልናቆም እንችላለን። ነገር ግን እኔ የጠየቅኩትን ግልጽ ነው። ግን ጥያቄ እኔ እያልኩ አለሁት ሕፃን ተወልዶልናል ተባለ፣ ኢየሱስ ነው አልክ፣ ወንድ ልጅም ተሰጥቶናል፣ ኢየሱስ ነው አልክ። ከናካቴ እዚህ ጋር ድንግል የሚል ስም የለም፣ አማኑኤል የሚል ስም የለም። እዚህ ጋር ያለው ምንድነው? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ያ ሕፃኑ ማለት ነው ኢየሱስ። ይሄንን ትንቢት የቱ ጋር ነው? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ኢየሱስ የቱ ጋር ነው የተጠራው ነው ባጭሩ? አሁንም ይሄንንም በተክል በተለይም ማስረጃ አድርገን እንዲያቀርብ ከፈለግ 5 ደቂቃ ስጠኝና እያንዳንዱ እንደገና አስረዳሃለሁ። ኢየሱስ ይሄንን ትንቢት ራሱ እንደማያሟላ ማለት ነው። በዛ ካል ተስማማነው ምን አጋለ ዝም ብለን ነው እየደከመን ያለ ነው እኮ። ምን እንድንስማማ አልሰጠኸኝማ። ኢየሱስ የቱ ጋር ነው ድንቅ መካር ተብሎ የተጠራው? የለም ከኦሪት ክርስቶስ አምላክ እንደሆነ አላመንክም። እሺ ኢየሱስ ዘላለማዊ አምላክ እንደሆነ አላመንክም። ራእይ 1:8 ላይ ያለውና የነበረው የሚመጣ ሁሉን የሚገዛ ይላል። ኢየሱስ አይደለም አልፋና ኦሜጋ እኔ ነኝ። እሱ ለኢየሱስ አይደለም። ኢየሱስ ያለና የሚሞትም አይደለም። ደግሞ ከዛ ፊትም የነበረ አይደለም፣ ለወደፊትም የሚኖር አይደለም። አንደኛ ከማርያም ነው የተወለደው። ከማርያም አልተወለደም። ከዛ ፊት ነበር አካልክ። ብሉይ ኪዳን ውስጥ ላይ አንድም ቦታ ላይ ስለ ኢየሱስ የሚናገር የለም። አንድ በል። ሁለተኛ ደግሞ ቆሮንቶስ ምዕራፍ 15:24 ላይ ማለት ይችላል፣ በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትም ሁሉ ስልጣንም ሁሉ ኃይልንም ሁሉ በሻረ ጊዜ ፍጹም ይሆናል ኢየሱስ ዮሐለኛ። ነገር ግን ጣላቶችን ሲያደ ቆይ ልጭረስ ልጭረስ ጣላቶችን ይሄንን ማለሰው። እሺ ይሄንን ማለሰው ይሄንን ልጭረስ መጀመሪያ ቆይ ልጭረስ ቆይ ቆይ ልጭረስ መጀመሪያ ሲሰጠኛለ ምንን ችግር አለ ቆይ ልጭረስ። ይኸውልህ ምን ላል መሰለህ፣ ጠላቶችን ሁሉ ከእግር በታች እስኪያደርግ ድረስ ለንግስና ይገባዋል። የኋላኛ ጠላት የሚሻረው ሞት ነው። ኢየሱስን ሞት እንደሚሻረው ከተናገረ ኢየሱስን አልፋና ኦሜጋ ልትል አትችልም። እዚህ ጋር ኢየሱስ ራሱ ዳግም ልጁ ራሱ ዳግም ላስገዛለት ይገዛል በማለት ነው የሚያስቀምጠው። አንደኛ እንዳልኩትም ኢየሱስ አልፋና ኦሜጋ ነው እንድትል በብሉይ ኪዳን አንድም ቦታ ላይ አልተጠቀሰም ብያለሁ። ኢየሱስ አንድ በል። ሁለተኛ ደግሞ አልፋና ኦሜጋ ነው እንዳትል ቆሮንቶስ ውስጥ ላይ እንደሚሞት ተናግሯል። ቆሮንቶስ 15 ከቁጥር 24 እስከ 28 ባለው ላይ አሁን ሲጠኝ እስኪ ቅድም አልከውን ታደባዛ ማልተስማማኔ ማዘን ብለን ነው ቆየ እኮ። እኔ ለሰው እንሰጣለን ቆይ እሱ ለሰው ከመጽሐፍ ቅዱስ አሁን ጥያቄ ልጠይቅ ቆይ ከርዕሱ ውጪ ማለት ነው
ከመጽሐፍ ቅዱስ ነው እየተናገርክ ያለው? መጽሐፍ ቅዱስ ላይ የሚለውን ለምን አታምነውም? ታዲያ ያንን እያመን ቆይ አሁን አንደኛ ቆይ ጥሩ ነው ያልከው። ለማመን ማስረጃ መኖር አለበት። ማስረጃ ጠቅሰ ሲሰጠኝ አምናለሁ። እሺ ቆይ ልንገርሽ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። አዎ ጥሩ። የሚለውን ብንሄድ እዚህ ጋር አድርገን የምትረዳ ቆም እናድርገው። በኢየሱስ ማመን ማለት ማምላክ ነው ብለህ ነው የምታምነው? መልሰኝ እስኪ። እኔ በኢየሱስ አምነህ እንዴት ዲኑ ማመን ማለት ማምላክ ነው ወይ ነው? ኖ ኖ እዚህ ጋር በኢየሱስ እኔ አምናለሁ። በኢየሱስ ይኸውልህ፣ በኢየሱስ በመልእክተኝነቱ በነብይነቱ ከድንግል እንደመወለደ ነው ታምናለህ? ይኸውልህ በኢየሱስ በመልእክተኝነቱ እየነገርኩ ነው። በመልእክተኝነቱ በነብይነቱ በባርነቱ በፍጡርነቱ ለእስራኤላን ብቻ በመላኩ አምናለሁ። መጽሐፍ ቅዱስም ላይ እንዲህ ነው የሚለው፣ አንተ ከዚህ አልፋ ኢየሱስን በማምላክ ነው በኢየሱስ ማመን ማለት ማምላክ ነው የምትል ከሆነ እስኪ ማስረጃ አስጠኝ አምልኩኝ አለው። ኦኬ ኦኬ ሃይ ኦኬ ጥሩ ጥያቄ ነው የጠየቀኝ፣ ተባረክላለሁ። እሺ ዝጋ። ዮሐንስ 14 ላይ እስከ 6 ያለውን ቃል አነባለሁ። ኢየሱስ በኢየሱስ እንደሚያምንና ኢየሱስ ህይወት እንደሆነ ዮሐንስ ወንጌል ህይወት እንደሆነኝ ማለት ነው። ዮሐንስ ወንጌል ህይወት እንደሚሆን ዮሐንስ 14 ከቁጥር 1 ያለውን ቃል አነባለሁ። ዮሐንስ 14 ከቁጥር 1 ልባችሁ አይታወክ፣ በእግዚአብሔር ይመኑ በእኔም ይመኑ። ተመልከት እዚህ ጋር ልባችሁ አይታወክ፣ በእግዚአብሔር ይመኑ በእኔም ይመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲስ ባይሆን ባላችሁ ነበረ። ስፍራ አዘጋጅላችሁ ዘንድ ሄዳለሁ። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተም ደግሞ እንድትሆኑ ሁለተኛ ይመጣለሁ፣ ወደ እኔም ይወስዳችኋለሁ። ወደምትሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስ እዚህ ጋር ጌታ ሆይ ወደምትሄድበት አናውቅም፣ ወዴትስ መንገዱስ እናውቃለን ብሎ ጠየቀው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ዘጋው። አራት ነጥብ ነው። ኢየሱስ ክርስቶስ እዚህ ጋር የተናገረው ልባችሁ አይታወቅ፣ ልጨርስ ልባችሁ አይታወቅ፣ እኔ መንገድና ሕይወት እውነት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም፣ እኔ መንገድ ነኝ ህይወት ነኝ ብለዋል። ታዲያ ኢየሱስ ክርስቶስ ህይወት ነኝ ካለ ምን ማለት እንድል ነው የምትፈልገው? እዚህ ጋር ቆም እንበልና እኔ እውነትም ህይወትም መንገድም ነኝ ማለት ኢየሱስን ማምለክ ነው ብለህ ታምናለህ? ባጭሩ አዎ አይደለም በለኝ። ባጭሩ እስኪ እኔ ሊገባ ነው ማለት ነው ብለህ እኔ ለእናንተ ህይወት ነኝ ካለስ ህይወት እንደሆንላችሁ እንበዛላችሁ ማጣው አይደለም ነው የጠየቁትን? እስኪ መልስልኝ። አዎ ህይወት የሚለውን እኔ ለማስረዳት ነው። አንተ ኢየሱስን የምታምልክ ነህ ባጭሩ እዚህ ጋር ማለት ነው። ኢየሱስ እኔ እውነትም ህይወትም እኔ እውነትም ህይወትም መንገድም ነኝ ማለት ኢየሱስን ማምለክ ነው ብለህ ነው የምታምነው? እንደና ታመልኩም። ምክንያቱም እኔን አምልኩኝ አላለም እኮ። ምክንያቱም የአብን ሐሳብ ሊፈጽም እኮ ነው ራሱን ባዶ አደረገው ኢየሱስ ነው። አሁንም አልሰማህም። የየትኛውን አምላክ የየትኛውን አብ ነው የሚፈጽመው? እግዚአብሔር አንድ ነው ብለሃል ባጭሩ። እዚህ ጋር ማቆም አለብኝ። አሁን ከላይ ቀጥዬ ልንገርህ። አንድ አምላክ ከላይ ቀጥዬ ልናገር። አሁን እስኪ ለኔ ተራስ። አንድ አምላክ ሶስት አካል አለው። ለኔ ተራስ ስጠኝ። ይሄ እንደዚህ ይባል የለም መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ ሌላውን ከመናገሪ እስኪ ለኔ ስጠኝ ተራ ማለት ነው። ልባቸው አይታወቅ በእግዚአብሔር ይመኑ ይላል። በእግዚአብሔር ማመን ማለት ነው እግዚአብሔርን አምላክ ፈጣሪ ልክ ትንቢተ ኢሳያስ ምዕራፍ 44 ቁጥር 24 ላይ ብቻ ሆኖ ሰማይን እንደፈጠረ አምላክ ሰው እንዳልሆነ አምላክ ደሚደክም እንዳልሆነ በእግዚአብሔር ማመን ማለት ይሄ ነው። በእኔም ደግሞ እመኑ ሲል በኢየሱስ ማመን ማለት ኢየሱስን ማምለክ አይደለም። እዚህ ጋር ወንድሜ ቅድም ጠቅሻለሁ፣ በኢየሱስ ማመን ማለት ኢየሱስን ማምለክ አይደለም። ምንድነው የሚለው በዮሐንስ ወንጌል? ቆይ በዮሐንስ ወንጌል ውስጥ ላይ ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ኢየሱስም ጮኸ እንዲህ አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። በእኔ እመኑ ሲል ኢየሱስ እኔን አምልኩኝ አይደለም እያላለሁ። ቆይ እኔ ልጨርሳ። በእኔ እመኑ ሲል እኔን አምልኩኝ አይደለም፣ በመልእክተኝነቱ ማመን ነው፣ በላከኝ ማመኑ ነው እንጂ ነው እያላለሁ። ወረድ ብለህ ዮሐንስ ወንጌል ምዕራፍ 17 ቁጥር 5 አካባቢ ስታይ አንተ እንደላከኝም አመኑ ይላል። ኢየሱስ አመኑ ብሎ የሚናገረው እነማን ነው? ኢየሱስ እንደተላከ የሚያምኑትን ብቻ ነው እያላለሁ ማለት ነው። በአባቴ ቤት ብዙ መኖሪያ አለ፣ እንዲስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት ደግሞ እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ይወስዳችኋለሁ ይላል። ቆም እንበልና ኢየሱስ አንተን ይወስድሃል ወይ ነው? አሁንም አንተን አይወስድህም። ዮሐንስ ወንጌል ቆይ ትጠይቀኛለህ አሁንም አንተን አይወስድህም።
ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ላለውን ያባቴን ፍቃድ የሚያደርግ እንጂ ይላል። አንተ ያባቱን ፍቃድ ሳይሆን የኢየሱስን ፍቃድ ኢየሱስን የምታመልክ ነህ። ጌታ ሆይ የምለኝ ሁሉ መንግስተ ሰማያትን የሚገባ አይደለም። ብዙዎቹ በዛን ቀን ጌታ ሆይ በስሜ ትንቢትን አልተናገርንም እንዴ? በስሜ አጋንንትን አላወጣንም እንዴ? በዚህ ብዙ ተአምራትን አላደረግንም እንዴ? ይሉኛል አለ። ከዛስ ኢየሱስ ምን ይላል? እናንተ መጽኞች ከኔ ራቁ ብዬ መሰክርባችኋለሁ። አንተን ከኔ ራቁ ብሎ ለመመሰከር እንጂ ኢየሱስ የሚመጣው አንተን ለመውሰድ አይደለም የሚመጣው። ወዳለበት እናንተ ታውቃ ወዴት እንደሚሄድም ታውቃላችሁ ይላል። እሱ አቆማለሁ፣ ምንም ችግር የለም። አሁን የምጠይቀው ጥያቄ ጠይቀኝ እስኪ። ኦኬ፣ ኢየሱስ ክርስቶስ አምላክ ከሆነ ለምንድን ነው የማታመልከው? እኔ አምላክ አላልኩም። አሁን ልባቸው ይታወቅ በእግዚአብሔር ይመኑ ማለት እኮ መጽሐፍ ቅዱስ አምላክ ይላል። መጽሐፍ ቅዱስ አምላክ ይላል። መጽሐፍ ቅዱስ ቢልስ አሁን ለምሳሌ ኢየሱስ እኮ እኔ አምላክ ነኝም አላለም እኮ። ሉቃስ ወንጌል በእንትኖች ውስጥ ላይ አለ፣ በአራት ወንጌላቶች ውስጥ ካለ እስኪ አምጣልኝ ለኔ እኮ አራት ወንጌላት ኢየሱስ ክርስቶስ ምድር ላይ ሲንቀሳቀስና ሲያገለግል ነበረበት እኮ ነው። 300 ነው የቆየው። አምላክ ኢየሱስን አምላክ ይላል። ኢየሱስን ተመት በኋላ ነው ያረገው ኢየሱስ። እሺ፣ አመሰግናለሁ። ኢየሱስን አምላክ ይላል ባጭሩ አይደል? እኔም ማምናል አውጥቼ ሰጣለሁ ከፈለክ። አምላክ ያለውን ቦታ መጽሐፍ ቅዱስ ውስጥ ላይ ሮሜ ውስጥም ላይ ተጠቅሷል፣ 7:9 አካባቢ ይመስለኛል። ብዙ ቦታ ላይ ተጠቅሷል። ኢየሱስ አምላክ ብለን የምታምን ከሆንክ እንድም ደግሞ በተመሳሳይ ለእግዚአብሔር ለኢየሱስ አምላክ እንዳለ ተናግሯል። ከመቼ ወዲያ ነው ለአምላክ አምላክ የሚኖረው? ከፈለክ አውጥቼ ሰጣለሁ ባይብል ከፍቼ ማለት ነው። ቆይ እኮ አምላክ በሶስትነት ነው የሚኖረው አልኩ እኮ አባቴ። ወለ አምላክ በሶስትነት ነው የሚመለከው የሚኖረው። ቆይ ለምሳሌ ይኸው መጽሐፍ ቅዱስ አምላክ ሶስት አካል ነው ያለው። አምላክ ይኸውልህ አምላክ ሶስት አካል ነው ያለው። የለም እንደዚህ የሚል የለም መጽሐፍ ቅዱስ ላይ የለም። አምጣልኝ እስኪ አምላክ በሶስት አካል ነው የሚገለጠው የሚለውን እስኪ አምጣልኝ ለኔ ሲታኝ እስኪ። ከአባታችን ከእግዚአብሔር ከልጁም ከኢየሱስ ክርስቶስ ሶስት አምላክ የሚል የለማ። ከኢየሱስ ከልጁም ከኢየሱስ ክርስቶስ ማለት ሶስት አምላክ ማለት አይደለም። አሁን ለምሳሌ ቅድም ያልከውን አምላክ ብሎ ተጠቅሷል። አምላክ ተብሎ ተጠቅሷል ያልከውን እስኪ ላስረዳለሁ። ይኸውልህ እንደማመት እናቆማለን፣ ወይ ሌላ ጊዜም እናረጋለን። ችግር የለም። እንደማመት ኢየሱስ የእግዚአብሔር ልጅ እንደሆነ እያመንኩ እኮ ነው። ጠለይ ብቻ ኢየሱስ አይደለማ እዚህ ጋር አምላክ የእግዚአብሔር ልጅ ገባ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አመንኩና፣ ይኸውልህ አንተም የእግዚአብሔር ልጅ ነህ እኮ። ይኸውልህ እዚህ ጋር አንተም የእግዚአብሔር ልጅ ነህ። ያንተ ልጅነት ቃሉን ካመንክ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ካመንክ፣ የእግዚአብሔር ልጅ ነህ በቀላሉ ማለት ነው። የኢየሱስ ልጅነትና የአንተ ልጅነት አንድ አይደለም። የኢየሱስ ልጅነት ዘላለማዊ ልጅ እንደሆነ ዓለማትን በፈጠረበት በልጁ ይላል። ዓለማትን በፈጠረበት ዓለማት ሳይፈጠር በፊት የነበረ ነው ልጁ ኢየሱስ ክርስቶስ ነው። አልነበረም፣ እዚህ ጋር አልነበረም። ቆይ አሁን ያል ቅድም ያልከውን በኢየሱስ አምላክነቱ ታምናለህ ወይ? በልጅነቱ እኔ ቢያምንም ልጅ ተብሎ መጠቀሱ አምላክ ነው ማለት ፈጽሞ አይወክልም። አሁን ቅድም ያልከውን በጌታችን የኢየሱስ አምላክና አባት ይባረክ ማለት ምን ማለት ነው? ለኢየሱስ አምላክ አለ ማለት ነው። የኢየሱስ አምላክና አባት ይባረክ። ለምሳሌ ቆይ ልጥቀስልህ፣ እሱን በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ማየት ትችላለህ። ምን ይላል? የርኅራኄ አባት የመጽናኛ ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይላል። እዚህ ጋር ገባ? ለማ የጌታችን የኢየሱስ ክርስቶስ የርኅራኄ አባት ማን ነው? ኢየሱስ አይደለም። የመጽናናት አምላክ ሁሉ አምላክ ማን ነው? ኢየሱስ አይደለም። ማን ነው? የኢየሱስ አምላክ ብሎ ነው ያስቀመጠው። የኢየሱስ አምላክ የርኅራኄ አባት ካለ ኢየሱስ ምንድነው ነው እዚህ ጋር እስኪ። ሁለተኛ ደግሞ ከፈለክ ኤፌሶን ምዕራፍ 1 ቁጥር 3 ላይ ቅድም በጠቀስከው ላይ በሰማያዊ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይላል። የጌታችን የኢየሱስ ክርስቶስ አምላክና አባት ማለት ወይም አሁን አንተን ጠርቼ የምህረት አብ አምላክና አባት ማለት ምህረት አብ አባት ነው ማለት ነው። እስኪ ጥቀስልኝ እዚህ ጋር አምጣልኝ። እኮ ኢየሱስ አምላክ ተብሎ የለም ወይ? ለምንድን ነው ይህንን ማታም ነው? ነው አሁንም እያልኳለች ኢየሱስ ክርስቶስ ሌላ ጥያቄ ልስጥ። ኦኬ፣ ሌላ ጥቅስ ልስጥ። ኢየሱስ አምላክ ካልሆነ እነሆ በቶሎ ይመጣለሁ፣ እነሆ ቶሎ ብዬ ይመጣለሁ፣ ማንም አክሊልን እንዳይወስድብህ ያለን አጽንተ ያዝ ይላል ዮሐንስ ራእይ 3:11። እነሆ ቶሎ ብዬ እመጣለሁ ማለት ኢየሱስ ክርስቶስ አይመጣም ብለሃል አይደለም? እኔ እመጣለሁ ብዬ ነው የሚያምነው። ባጭሩ ኢየሱስ ይመጣል፣ በዚህ ምድር ላይ ይኖራል፣ ይተራኝ ያገባል፣ ይሞታል ብለን ነው የምናምነው። ይሄ የኛ አመለካከት ነው። ባጭሩ ኢየሱስ ይመጣል ማለት አምላክ ነው ማለት ነው። አምላክ ብሎ ይገልጻል። አዎ እኔ እንደዚህ ነው። ያገባል፣ ይኖራል እዚህ ምድር ላይ። እዛ ኢየሱስ ተመልሶ ይመጣል። አልሞተም፣ አልተሰቀለም፣ አልተገደለም። እዚህ ምድር ላይ ለ40 ዓመት ይቆያል። ትዳር ይሆናል፣ ያገባል፣ ልጅም ሊወልድ ይችላል። ከዛ በኋላ ነው የሚሞተው። በዕለተ ትንሣኤ ቀን ይነሳል። በቃ ቢናቆም ይሻላል። ሄሎ፣ ቢናቆም ይሻላል። አዳስ ፈልግ ቢናቆም ይሻላል። አባ ቻለም
አይሰማኝም ባጭሩ። ምን ያልክ ነበር? ቢናቆም አይሻልም አባቴ? ማቆም ይቻላል ግን ይሁን እንጂ አሁን ለምሳሌ ቀድም ኤፌሶስ ላይ አይሻልም ወይ? እናቆማለን። ምን ችግር የለም እናቆማለን። እሺ መጽሐፍ ቅዱስ ላይ ጥቅስ አለ ኢየሱስ ክርስቶስ ይወልዳል ያገባል ይሞታል የሚላል? አዎ ይሞታል የሚላል መጽሐፍ ቅዱስ ላይ በቆሮንቶስ ምዕራፍ 15 ከቁጥር 24 ኢየሱስ ይሞታል ያገባል አይደለም ይሞታል ይላል። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 24 ቀጥላም ቢቦ ምን ላል መሰላ በኋላ መንግስቱ ይወልዳል አልከኝ እኮ እኔ ስለ ቁርአን ነው የተናገርኩት። ኖ እሱ ስለ ቁርአን ነው የተናገርኩት። ኖ አንተ ስለጠየቅ እኔ በዚህ ነው የሚያምነው ብዬ ነው የተናገርኩት። ይሞታል ለወደፊት ይሞታል ወይ በሚለው ላይ ከሆነ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 24 ቀጥለም ማንበብ ትችላለህ። በኋላ መንግስቱ ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜና አለቅነትንም ሁሉ ኃይልንም ሁሉና ስልጣንንም ሁሉ በሻረ ጊዜ ፍጹም ይሆናል አለ። ከዛስ ጣላቶችን ሁሉ ከእግር በታች እስኪያደርግ ድረስ ለንግስና ይገባዋል። የኋላኛ ጣላት የሚሻረው ሞት ነው ላለ ኢየሱስ። መቼ ነው የሚሞተው ብለ የተኛው የመጽሐፍ ቅዱስ ሞሪን ቢጠይቅ በመጨረሻ ቀን ነው የሚሞተው ኢየሱስ በለተን ትዛይቀን። አይ አይደለም የምትሪን ከሆነ ኢየሱስ ነው ሞት አሸንፏል ማለት ነው። ሞቱን አላሸነፈም ተሸንፏል እንጂ ለሞት አንድ ሁሉን ከእግር በታች አስገዝቶታልና። ነገር ግን ሁሉ ተገዝቶታል ሲሉ ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ነገር ግን ሁሉ እንዳስገዛለት ልጁ ራሱ ዳግም ላስገዛለት ይገዛል ይላል እዚህ ጋር። ኢየሱስ ራሱ ሰው እንዲገዛ ያደረገውን እግዚአብሔርን ራሱ ይገዛል ስልጣን ከተገፈፈ በኋላ ከሞተ በኋላ ብሎ ነው የሚያስቀምጠው በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 24 እስከ 28 ስታነቡ ማለት ነው። ገባ? የነን እንደታ ያለሽ ኢየሱስ ክርስቶስ ማጥቶ ይወልዳል ያገባል ነው ያልከው? አዎ እኔ ስለ ቁርአን ነው። ዮሐንስ ራእይ 1 ይወልል ዮሐንስ ራእይ 1 ቁጥር 7 ለእናው ከዳመና ጋር ይመጣል አይንም ሁሉ የወቁት ሁሉ ያዩታል የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎ አሜን። ያለውና የነበረው የሚመጣ ሁሉን የሚገዛ ጌታ አምላክ አለፋና ኦሜጋ እኔ ነኝ ይላል። ኢየሱስ ክርስቶስ ያገባል ይወልዳል ይላል እዚህ። ኢየሱስ ቅድም እስኪ ያልኩትን ቆሮንቶስ ካፍታን ቢብስኪ እሱን ማስረጃ እንዲሆንልኝ ወይ ና አይደለም ኢየሱስ አልፋና ኦሜጋ ነው ያልከው። ሰጣቸውን ጥቅስ ነው እኔ አልቃወም ነው ያለ አልቃወም እየተቃወምኩ ነው። የሚሰጣቸውን በሙሉ እኔ አልቃወም ነው እየተቃወምኩ ነው እየተቃወምኩ ነው። ቃሉ ሊሻር አይችልም። ለምን ብትል ቃሉ አይሻርም። ለምን ቃሉ የእግዚአብሔር እስትንፋስ ነው። ነው አሁን አንተ እኮ እየተቃወምኩ ነው። የእግዚአብሔር እስትንፋስ ነው ከቃሌ አንዳች አታልፍም። ከቃሌ አንዳች ከመታልፍ ሰማይና ምድር ቢታልፍ ትቃላለች ነው ምለው ቃሉ። አዎ ይኸውልህ አንተ አሁን እየተቃምክ ነው። ኢየሱስ መሞቱን ታምናለህ ሰታምንም? ኢየሱስ ስለአንተ ስለኔ ነው? ኖ አይደለም ስለኔ የሞተ አይደለም። እሱ እኮ ስለኔ የሞተ አይደለም። ቆሮንቶስ ክፈት እስኪ ከፍታን ቢቦ ቆሮንቶስ ምዕራፍ 15 ከቁጥር 24 ቀጥለ ከፍታን ቢቦ ከፍታን ኦይ ይኸውልህ አይዋ ይኸውልህ እስከም ከፍታን ከፍታለሁ አነባለሁ። ሂድ ክፈት አንተ ኢሳይያስ 53 ክፈት ኢሳይያስ 53 ኢሳያስ 53 ላይ ኢየሱስ የሚል የለም። ከፍታለሁ ቁጥር ስንት? ኖ ኪፋቶ ቁጥር ስንት? ኪፋቶ ኪፋቶ እኔ አነባለሁ አንተ ብቻ ተከታታል። ቁጥር ስንት? ኢሳያስ 53 ከቁጥር 4 ያለውን አነባለሁ። ኢሳያስ 53 ይኸውልህ ይሄ ራሱ ትንቢት ነው። በእግዚአብሔር አፍ ነው የተናገረው። ነቢያት የእግዚአብሔር አፍ ናቸው። በእውነት ደዌያችን ተቀበለ፣ ህመማችንም ተሸክመዋል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ ዘንድ ተቸገረም ተቆጠረም። ቆጠረ ነው ይላል፣ እንደተቸገረ ቆጠረ ነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ አንተ ስለ እኔ ኃጢአት፣ የዓለምን ኃጢአት ሊያስወግድ ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነትንም ተግዛዝ በእርሱ ላይ ነበረ። በእርሱ ቁስል እኛ ተፈወሰን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፍተን፣ ከእኛም ከእያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችን በደል በእርሱ ላይ አኖራ ይላል። እዚህ ጋር እግዚአብሔርም የሁላችን ስለምንድን ነው የሚያወራው? በእርሱ ላይ አኖራ። ስለምንድን ነው የሚያወራው? ስለ ስቅለቱ አይደል? አዎ። አንተና እኔ የያዝነው ቶፒክ ምን ነበር? ስለ አምላክነቱ። ስለዛ ይሄንን ከፈለክ አንተና እኔ ስለ ስቅለት ኢየሱስ ነው እዚህ ጋር ስለ ኢየሱስ ተሰቅሏል ወይስ አልተሰቀለም በሚለው ላይ ሲመጣ ይሄንን ተሰጠኛል ማለት ነው። ይሄ ቶፒክ አይደለም። ኢየሱስ ተሰቅሏል ወይስ አልተሰቀለም በሚለው ላይ ከፈለክ ኢየሱስ ሞቷል አላልክም? ኢየሱስ የሞተው በዚህ አይደለም። አይደለም። እስኪ ቆሮንቶስን ወርዳን ቢበው እስኪ ከፍታን ቢበው ቆሮንቶስን። እኔ አምላክነቱን አያሳይ አምላክ አይደለም ብዬ ነው ያንን ተጠቀስኩት። ክፈተው እስኪ ቆሮንቶስ ምዕራፍ 15 ቆሮንቶስ ሁለተኛ ነው አንደኛ ቆሮንቶስ ምዕራፍ 15
ምዕራፍ 15 እሺ ከቁጥር 24 ኦኬ አንድሮሽ አንድ ባትራዳኝሽ ይው 25 ላይ 24 ላይ በኋላ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንንም ሁሉ ኃይልንም ሁሉ በሻረ ጊዜ ፍጹም ይሆናል ጣላቶችን ሁሉ ከእግር በታች እስኪያደርግ ድረስ ለንግስና ይገባዋልና የኋላኛ ጣላት የምሻረው ሞት ነው በደንብ ተከታተል አንተ አሁን ተሰቅሏል የምትልንቆም እዚህ ጋር ንቆምና ከዛም ላይ ሁሉ ከተገዛለት በኋላ ሁሉን ከእግር በታች አስገዝቶታልና ነገር ግን ሁሉ ተገዝቶታል ሲሉ ሁሉን ካስገዛለት በቀር መሆኑ ግልጥ ነው ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዛን ጊዜ ልጅ ራሱ ዳግም ላስገዛለት ይገዛል ይላል ገባ አንተ እንዴት ታይዋለ እንዴ ካተለ ኦኬ ካተለ አሁን እዚህ ጋር እኔ ተረዳው አንደኛ ኦኬ አስተካክለ የኋላኛ ጣላት የሚሻ ለምሳሌ ኢየሱስ በኋላ መንግስቱን ለእግዚአብሔር አሳልፎ በሰጠ ጊዜ ሲል የተሰጠው ንግስና እንደሚያሳልፍ አስረክቦ እንደሚሰጥ ምን ካደረገ በኋላ ጣላቶችን ሁሉ ከእግር በታች ካስገዘ በኋላ አለቅነቱን ያስተረክባል የኋላኛ ጣላት የሚሻረው ሞት ነው ኢየሱስን የኋላኛ ሆኖ የሚሻረው ሞት እንደሆነ ይገልጻል ከዛም ሁሉም ከእግር በታች አስገዝቶት ነበር ኢየሱስ ራሱ ዳግም ላስገዛለት እንደሚገዛ ኢየሱስም ደግሞ ሰው እንዲገዛ ያደረገው እግዚአብሔር ነበር ኢየሱስ ሁሉም ነገር ከተገፈፈ በኋላ ለእግዚአብሔር ራሱ እንደሚገዛ ይናገራል ባጭሩ ማለት ነው ይሄን ነው የሚያሳየው አንተ አልፋና ኦሜጋ ለምትደውም ይሄ መልስ ነው ኢየሱስ ከዛ ፊት ነበር ለወደፊትም ይኖራል ለምትለው ይሄ መልስ ነው ማለት ነው ባጭሩ አምላክ ነው ለምትለው ባጭሩ መልስ ነው ይሄ ኢየሱስ የሚገዛ እንጂ ሰው የሚገዛ አካል አይደለም የሚሞት እንጂ ሞትን የሚያሸንፍ አይደለም እዚህ ጋር መቼ ይሞታል አሁንም ሞቷል የምትልከው ቆሬድ ኢየሱስ ለሞት ተሸንፏል ከእንግዲህ ኢየሱስን መገዛት የለም ማለት ነው ለኢየሱስ ምንም አይነት ስልጣን የለም ማለት ነው እሱ ራሱ ፈጣሪ መገዛት ብቻ ነው እንጂ የሚሆነው ይሄን ነው የሚያሳየው ማለት ኢየሱስ ሞቶም አልተነሳም ነው አይደል ለምትለኝ ኖ አልሞተም በዚህ ጥቅስ ላይ ኢየሱስ ሞትን እንደማያሽ ሞተ መጽሐፍ ቅዱስ እየተናገረ የለም እንዴ እየቱ ጋር ነው የሚናገረው አሁን እኮ ስለዚህኛው ጥቅስ እኮ ነው ያወራው ኖ አሁን ስለዚህ ጥቅስ እኮ ነው ያወራናል ነው ኢየሱስን የሚሻረው ሞት ነው ለወደፊት ይሞታል ብየ ነው የነገርኩዋለሁት ማንኛውንም እስኪ መጽሐፍ ቅዱስ ሞር ጠይቀው ይሄ የተኛውን ምንን አመለክታል ብትል ለወደፊት ይሞታል በሚለው ላይ ነው የሚያስቀምጡት አይ አንተ አይደለም አንተ ሲተት ነው ከዚህ በፊት ሞቷል ካልክም ኢየሱስን ሞት አሸንፈዋል ማለት ነው ባጭሩ የኋላኛ ጣላት የሚሻረው ሞት ነው ይላል እኮ ኢየሱስን ኤውል አባቴ ይሄ ቶፒኩ ሌላ ስለሆነ ዛሬ እንነጋገር ተባለ ነው ስለ አምላክነት ስለሞትና ትንሳኤ ደግሞ አንድ ቀን ማነጋገር እንችላለን ኦኬ እኔ አሁን ስለ አምላክነት ስናወራ ምን ይያልኩ ነው የኋላኛ ጣላት የሚሻረው ሞት ነው ሲል አምላክ ሞት አይሽረውም አምላክን አንድ ባል ሁሉን ከእግር በታች አስገዝቶታልና ሁሉን ከተገዛለት በኋላ ኢየሱስ ራሱ ይገዛል አምላክ ለሌላ አካል አይገዛም ብዬ ነው እነን ማስረጃ ተቀስኩት ማለት ነው ያባ ስለ ስቅለቱ አይደለም እዚህ አሁን እየተቀስኳለሁት አይደል አይደል ኢየሱስ አልሞተም ይያልካ አይደለም ይሄ ቶፒካችን አይደለም ኢየሱስ ስላልሆነ ስለሞትና ስለትንሳኤ ያንዳንዱን ነገር ማለት እንችላለን በሌላ ጊዜ ዛሬ ግን ስለ አምላክነት ነው የተናገረው ነው ኢየሱስ አምላክ እንደሆነ ብዙ ጥቅሶችን ሰጥቻለሁ ኢየሱስ አምላክና አባት ይባረክ ያለውና የነበረው የሚመጣ ሁሉን የሚገዛ አምላክ ኢየሱስ እንደሆነ የእግዚአብሔር ልጅ እንደሆነ ሁሉ የእግዚአብሔር ልጅ እንደሆነ ቃል ሥጋ እንደሆነ አሁን እስኪ አንድ ነገር ልጠይቅክ ምናልባት እንሰናበታለን እግዚአብሔር አይሞትም አይደል ፈጣሪ አይሞትም ሞት አይሽረውም እግዚአብሔር አይደለም አይሞትም ኢየሱስ ክርስቶስ ፍጹም ሰው ስለነበረ ነው ፍጹም ሰው ስለሆነ ነው የሞተው ያብን ሐሳብ ሊፈጽም ነው ኢየሱስ እሱ አይደለም ግድ ነው ኢየሱስ የሞተው እሱ አይደለም አሁን ይሄ ቶፒክ አይደለም ስለአክ ለማስረዳት እኮ ነው እግዚአብሔር አይሞትም ሞት የማይሽረው ማርክ ኢየሱስን ደግሞ ሞት እንደሚሽር በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ ይናገራል አልኩ እግዚአብሔር ያስገዛል እንጂ አይገዛም ካልክ ኢየሱስ ደግሞ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ እንደሚገዛ ይናገራል ስለዚህ ኢየሱስ አይደለም በማለት ነው ይሄን ላንተ የተቀሰቁት ወንድሜ ምናልባት ላንተ አልገባም ይሆን ይችላል እንደዚህ ብየ ነው እንጂ የተቀሰቁት ኢየሱስ ተሰቅሏል ወይስ አልተሰቀለም በሚለው አልገባም አንደኛ እኔ ቶፒክ ይሄ በጣም ብዙ ልምድ ወሰድኩበት ትምህርትም ስለሆነ እኔ ቶፒክን ፈጽሞ ቶፒክን የምጥስ አይደለም ማለት ነው ጥሼም ከሆነ መመለስ ግዴታ ነው ይመለሳለሁ እዚህ ጋር አሁን ስለ ስቅለቱ ሳይሆን ያወራናል ኢየሱስ አምላክ ነው ካልክ አይ እሱን እኮ ሞት ይሽረዋል የኋላኛ ጣላት የሚሻረው ሞት ነው ይያለ ነው ኢየሱስ አምላክ ነው ካልክ አይ ኢየሱስ እኮ የሚገዛ ነው የሚያስገዛ አይደለም የሚገዛ አካል ሌላ የተኛውን የሚገዛ አካል እንዴት ሆኖ ሊያስገዛ ይችላል የኋላኛ ጣላት የሚሻረው ሞት ነው ካለ በኋላ ኢየሱስ ራሱ ለእግዚአብሔር እንደሚገዛ ይናገራል እሱ አምላክ ሆነ ለየተኛው እግዚአብሔር ነው የሚገዛው በየነበረ አንተ ነጥየቁ ማለት ነው ነገር ግን ማልሰል መለስከኝ በዚህ ላይ
ገባለ? ሄሎ ሄሎ እሺ ውድና ተከበራችሁ ውድ የፌስቡክ ተከታታዮች ኢንሻአላህ ያ ትንሽ ኔትወርኩ አውጥቷል ይመስለኛል ኢንሻአላህ እኔም በዚህ ሰናበታለሁ ማለት ነው ወጥቷል ባጭሩ እና ባያላችሁበት ሰላም ነው አላህ ሱብሃነ ወተዓላ ለሁላችንም ለኛ ለሙስሊሞችን ጽናትን እስጠን ለነሱም ደሞ ወደ ቀጥተኛ መንገድ እንዲመሩት አላህ ሱብሃነ ወተዓላ ይወፍቃቸው ባያላችሁበት ሰላም ነው የዛሬው ውይይት እስኪ በዚህ በቃል መስለኛል ጠርቷል ግን አቤ ታቆራታ በእኛ አባት ኔትወርኩ ሊሆን ይችላልና ካላስ ለአሁን ሰዓትም በጣም ረዘም ይችላል ለሌላ ቀን እናድርገው እስኪ ማሽ ይመቻል አንተ በቃ ሌላ ቀን በደንብ አድርገን ማት እንችላለን ያ ቶፒኩም ስላልሆነ በዛ ጭብጥ አድርገን ማት እንችላለን ችግር የለውም ስለማሞቱና ስለማነሳቱ ስለስቅለቱ በሙሉ ማት እንችላለን ስለማንኛውም ግዜ በያዝኮ ቶፒክ መውያት ትችላለህ ምንም ችግር የለም ኢየሱስ ተሰቅሏል ብለህ የምታምን ከሆንክ ስለ ስቅለቱ መስኪን ነገ ምን ወያይ ትችላለህ ስለ ስቅለት ኢየሱስ አልተሰቀለም አልተገደለም የኔ እምነት ከመጽሐፍ ቅዱስ ይመነ ከቁርአን ኢየሱስ አልተሰቀለም አልተገደለም ብዬ ነው የሚያምነው ባጭሩ አንተ የምታምን ከሆነ ነገ መስከን ወያይ ነገ ከተመቸኛ ነገን ወያይ ከተመቸኛ እንተደዋውላን እንተነዳለን ከተመቸኛ እንደዋውላለን እንገናኛለን ኢንሻአላህ ኢየሱስ ተሰቅሏል ወበሚለው ርዕስ ላይ እንገናኛለን ባጭሩ ወያላችሁ በሰላም ነው ምትለው መልእክት ካለ ምን አልባት እሺ መልካም ነው እሺ ሰላም ባሉ ሰላም ለልና ገን እናጋገራለን ያለው ነገር ችግር የለም እሺ በቃ ናሲያ ኢስላሚክ ሚዲያ ሰብስክራይብ